ችን በጥያቄዎቻችሁም ከዛም ባሻገር ያሉት ነገሮች ለማየት ሞክር ያለው አሁን በሌሎች ጥያቄዎች ላይ ያሉትን ጉዳዮች አጠራጥር አድርጌ ለመመለስ ሞክራለሁ። የመጀመሪያው ለማንሳት የምፈልገው ሌብነት ጋር ሚያዘውን ሙስና ጋር ሚያዘውን ችግር እንደ ሀገር ያለውን አደጋ አጋጣሚ ሆኖ ጥያቄውን ያቀረቡት የምክሬት አባል አሁን አልገቡም። ግን ጥያቄው ሁላችንም ስለሆነ ከሱ ጀምራል። የሀገራችን ኢትዮጵያ የቁልቁለት ጉዞ ሁለት አንኳር ምስጢሮች ቂምና ሌብነት ናቸው። ቂመኝነትና ሌብነት። ቂመኝነቱ በመንግስታት መካከል ብቻ አይደለም፣ በፓርቲዎች መካከል ብቻ አይደለም። የአንድ ብልጽግና አባል የሆነ ሚኒስቴር አንስተን ሌላ የብልጽግና አባል የሆነ ሚኒስቴር ብንተካ የመጀመሪያ ስራው ቀድሞ የነበረው ሚኒስቴር ስም ማጥፋትና ማፍረስ ነው። የመጀመሪያ ስራው አንድ ዞን ተቀይሮ ሲመጣ የመጀመሪያ ስራው ቀድሞ የነበሩት ስራዎች መበተን። ቂመኝነት አፍራሽ፣ በጎደሎ የሞሉ መሄድ ሳይሆን ማፍረስ። ቂም እንኳን ለሀገር ለግለሰብ አይጠቅምም፣ ጎጂ ነው። ሌብነት ደግሞ ከዛ የባሰ ካንሰር። ኢትዮጵያ ምን ማይሰረቃል? ምን አላትና ይሰረቃል? በነገራችን ላይ መኩራት የሚያስችሉ በጣም በርካታ ነገሮች እንዳለን ሁሉ በጣም የሚያሳፍረው ግን የኢትዮጵያ ጂዲፒ አጠቃላይ ሀብት ብዙ ግለሰቦች ትላልቆቹ አይደሉም፣ በአፍሪካ ውስጥ ካሉ ግለሰቦች ያንሳል። በነገራችን ላይ ናይጄሪያ በአመት ኤክስፖርት የምታደርገው ሀብት የኢትዮጵያ አጠቃላይ ጂዲፒ ያክላል። ከዚህ ነው እንግዲህ ሰው የሚሰርቀው። ስርቆት እንደ ወንዝ ነው። ወንዝ አንድ ግለሰብ ያን ወንዝ ለመሻገር ቢሞክር ማለፊያ መንገዱ ዋና መቻል። በአንድ ሀገር ውስጥ በአንድ ስርዓት ውስጥ አንድ ግለሰብ አልሰርቅም ቢል ልክ እንደ አንድ ዋና እንደሚችል ግለሰብ ነው። ወደደም ጠላው ጠላም ውሃውን ይነካዋል። ወደደም ጠላም በውሃ ውስጥ ማለፍ አለበት፣ ግን አይሞትም። ብዙዎች የሚወዳቸው ወዳጆቹ እንኳን ቢሆኑ ማሻገር አይችልም፣ ብቻውን መዋኘት የሚችለው። ግለሰቦች ካልሰረቁ ዋና እንደሚችል እና ወንዝ እንደሚሻገር ግለሰብ ብቻ ይወሰዳል። ምናልባት በርከት ሰብሰብ ብለው በግሩፕ 10 15 20 ሰዎች አንሰርቅም፣ ጥዩፍ ነው፣ ኃጢያት ነው፣ ነውር ነው ብለው ቢወስኑ ደግሞ ጀልባ ሰርቶ 10 15 ሰው ቀስፎ እንደሚሻገረው ማለት ነው። እንደ ግለሰቡ አይበሰብስም፣ ይሻላል። ብቻውንም አይጓዝም፣ ቤተሰብ ሊሆን ይችላል። ግን ለሀገር ይህም ትርጉም የለውም። ለሀገር ድልድይ መስራት ነው። እግረኛውም እንዲጓዝ፣ ባለመኪናውም እንዲጓዝ፣ አዛውንቶች እንዲጓዙ፣ ህፃናት እንዲሻገሩ፣ ውሃውን ከማየት ባሻገር ሳይፈቅዱ እንዳይነኩ የሚያደርገው ወንዙ ላይ ድልድይ መስራት ነው እንጂ ዋና መቻል አይደለም፣ በጀልባ መሻገር አይደለም። ኢትዮጵያ ውስጥ ሌብነት የሚጠየፉ ግለሰቦች እዚህም እዚያም አሉ፣ አሁን አሉ። ብዙዎቹን አመራሮች ስለምንከታተል ሌብነትን የሚጠየፉ ሰዎች ጥቂቶች የግል ዋናተኞች ማየት ጀምረናል። ይህን ወደ ቡድንና ወደ ሀገር ለማሻገር መጀመሪያ ጀልባ ሰርተን የተወሰኑ ግሩፖች ምንሻገር፣ ቀጥለን ደግሞ ድልድይ ሰርተን ሁሉም ዜጋ የሚያልፍበትን መንገድ መፍጠር ያስፈልጋል። አለበለዚያ አደግን አላደግን ሌብነት ካለ ዋጋ የለውም፣ ሽንቁር ቀዳዳ ስለሆነ። የተንዛዛ አሰራር ጉቦ ሰጪን ይፈጥራል። ጉቦ ሰጪ ጉቦ ተቀባይ ይፈጥራል። ጉቦ ተቀባይ የተንዛዛ አሰራር ይፈጥራል። ቪሽየስ ሰርክል ነው፣ አንወጣው።
ጉበኞች ሌቦች ባሉበት ሀገር ውስጥ ስለ ኢኮኖሚ እድገት ብቻ ሳይሆን አብሮ መኖርም አስቸጋሪ ነው። በነገራችን ላይ ከጥያቄ ጋር ተስተር ባይኖረው ቲፒኤልኤፍ ጋር በነበረን ውጊያ ወደዚህ በነበረን ውጊያ የብዙ ወታደሮች ኮማንደሮቻችን ብርጌድ አዛዦች ወጣ አዛዦች አካውንት እየጠየቁ ብር ይልኩ ነበር። አንድ ሌብነት ላይ ስትበላሽ ውጊያውን ተቀምበታል። አሁንም ዲፕሎማቶች የኛ ጄነራሎች አካውንት ይጠይቃሉ ብር ለመላክ። ዛሬ የኛም ጄነራሎች አካውንቶች ይታያል። የነሱም ትራንዛክሽን ያው እዚህ ባሏቸው ሰዎች ስለሚያደርጉት ይታያል። ወግድ የሚሉ ግለሰቦች አሉ። ይቻል ይሆን ወይ የሚሉ ሰዎችም አሉ። ስለዚህ ዋና የዋኙ የሚሻገሩ ሰዎች ኢትዮጵያ ውስጥ እዚህም እዚያም እየታዩ ነው። ሌብነቱ ግን ቅጥ የለውም። ድሮ እናቶቻችን ሳንቲም ሱቅ ቤት ተልከን ስንመለስ መልሱን ጉበን ላይ ያስቀምጣሉ። ጉበን ማለት የበሩ ላይኛው ክፍል ብዙም ጭቃው ስለማይሸፍነው የቀደሩ ያስቀምጣሉ። ክፉ ክፉ ልጆች በርጩማ ላይ ወጡና ከጉበን ላይ 10 ሳንቲም 15 ሳንቲም ይወስዳሉ። ይሄ ችግር ኢትዮጵያ ውስጥ በስፋት አለ። ትክክለኛ ኮንሰርን ነው ፕሮፌሰር ያነሱት። ካልተረባረብን ያጠፋናል። የሚያሳዝነው ነገር ግን በተደጋጋሚ እንዳልኩት ሌቦች ሀብት አከማችተው ሳይበሉት እንደሚሞቱ እያየን፣ ሌቦች ሀብት አከማችተው ልጆቻቸውን ከሐሽሽ መታደግ እንደማይችሉ እያየን አሁን እንሰርቃለን። ሌቦች ለነገራችሁን ፈልገው ነገር ብር ታከማቻላችሁ እንጂ አትበሉትም። አፍሪካ ላይ ያከማቸው የትኛውም ሌባ አልበላውም። ሌላው ነው ሲሳይ የሆነው። የኛዎቹ ግን ችግሩ ውስኪ ለውሃ የሚጠጣ አሽሽ የሚያንቆረቁ ልጆች ያሉት ሌቦቹ ቤት ውስጥ ነው። ያልተገባ ሀብት ስለሆነ አሁን የህጉ ምናምን ትተን ስለራሳችሁ ቤተሰብ ስትሉ እጃችሁን ከሌብነት መጠበቅ ያስፈልጋል። በእኛ በኩል ኤርጎኖሚክስ ያለው የተከበሩ የምክር ቤት አባላት ጠያቂው ብቻ ሳይሆን ሁላችሁም እንደምታውቁት በፌደራል መንግስት ደረጃ ሁሉም መስሪያ ቤት አፍርሰን ለማደስ ሞክረናል። ያፈጉባዩን ቢሮ እንኳን አሁን አይቼው ቅናት አድሮብኛል። ሁሉም ቦታ ቆሻሻ ነገር ማጥፋት ተሞክሯል። ለምን ቆሻሻ ነገር ማየት ቆሻሻ ነገር መስማት ያው ጭንቅላት ያየውና የሰማውን ፕሮሰስ ስለሚያደርግ የሚያውልን አጋጉል ቦታ ስለሆነ ከምናየው ነገር በራሱ ለውጥ ስለሚያስፈልግ አብዛኛው የፌደራል መስሪያ ቤት ኤርጎኖሚክስ ብቻ ሳይሆን አይሲቲም ጀምረዋል። ሰርቪስ በዛ ለመስጠት ሙከራዎች አሉ። እነዚህ ጉዳዮች ብልሹ አሰራር ለመታደግ ያግዛሉ። ነገር ግን አቲቲዩድ ላይ ካልሰራ ሌብነት አስቀያሚ ነገር እንደሆነ ካላወቅን ዋጋ የለውም። ኢትዮጵያ ውስጥ ሀብታም የለም እንደምታውቁት። ሀብታም የሚመስሉ ግለሰቦች ናቸው ያሉት። እነዚህ ግለሰቦች የመጀመሪያ ስራቸው ባለስልጣንን ሌባ ማድረግ ነው። የመጀመሪያ ስራቸው ባለስልጣንን ሌባ በማድረግ ማዘዝ የሚፈልጉ ግለሰቦች ኢትዮጵያ ውስጥ አሉ። እነዚህን በጋራ መዋጋት ጥሩ ነው። መጥፎ ስለሆነ እንዲሁ መገልገል አለባቸው፣ እንዲሁ መታገዝ አለባቸው። በገንዘብ ልውውጥ ከሆነ ግን የትም አይወስድም። ለዚህ አቲቲዩድ ላይ የምንሰራው ስራ ህግ ላይ የምንሰራው ስራ እንደተጠበቀ ሆኖ የምርመራ ጋዜጠኝነት በስፋት ይጀመራል። ኢቲቪ ፋና እያንዳንዱን መስሪያ ቤት እያንዳንዱን ኮንትራት እየበረበሩ ማውጣት ይጀምራሉ። ይሄን ማስቆም ይሞክር ማንኛውም ባለስልጣን ጊዜ አልፎበታል፣ አይቻልም። አሁን ስራችሁን ግልጥ አድርጋችሁ መስራት ነው። የሚታይ ነገር ሚዲያ መጥቶ ሲጎረጉር ማንንም ማስቆም አይችልም። ይጀምራል በቅርቡ። ህዝቡ እያንዳንዱን ሰው እንዲለይ በጅምላ ሌቦች መባል የለብንም። ሌቦቹ ሌባ ይባሉ፣ የሚሰራ ሰው ደግሞ ሰርቷል በዛ ደረጃ መከበር አለበት። ይሄን በሚዲያ እንጀምራለን። ሁለተኛ ግምገማ ጀምረናል። ከዞንና ከወረዳ ጋር የተነሳውን ግምገማ ብልጽግና በስፋት ጀምሯል። ብዙ ማስተካከያዎች እንደሚደረጉ ይጠበቃል። እና ሌብነቱ በጣም ትልቅ ነቀርሳ ነው። እንኳን በኖርማሉ ስራ በውጊያም ሌብነት ልምምድ ሆኗል ኢትዮጵያ ውስጥ በሚገርምታ። ልንጋደል ልንተዋኮስ ቆመን ብር ምንላላክ ከሆነ ምን ያክል ችግር እንደሆነ አስቡት። እና አደገኛ በሽታ
አደገኛ በሽታ ነው። በጋራ ተዋክተን መልክ ማስያዝ ይኖርብናል። ከዚሁ ጋር ተያይዞ የመንግስት መዋቅርና ሪፎርም በሚመለከት ላይ ብቻ ነው ሪፎርሙ ታች የለም ታች አሁንም ከቲፒኤልኤፍ ለውጥ የለውም ለተባለው እኔ እጠራጠራለሁ ላይ መቀየሩ እጠራጠራለሁ። ላይ ተቀየረን ከሆነ ትልቅ ድል ነው። ታችኛው ቀሶ ይደርሳል ችግር የለውም። ግን አይመስለኝም አልተቀየርንም። ገና ነን ገና ብዙ ይቀረናል። እኛ ግን ሪፎርም ጊዜ ይጠይቃል። የኮሪያ ሪፎርም ከ40 እስከ 50 ዓመት ወስዷል። ኦቨርናይት የሚሳካ ነገር አይደለም። አንድ ነገር ተቋም መቀየር በጣም ከባድ ነገር ነው። ብልሹ ተቋም መቀየር በቀላል ምሳሌ ለመገንዘብ አንድ የአካላችን ክፍል ውጫዊ በሆነ ነገር ጥቃት ይደርስበት ራሱን ለመከላከልና ለማዳን ከሚወስደው ሂደት ጋር ማያያዝ የተቋምን ለውጥ ለመገንዘብ ያግዛል። እጄን ቢላዋ ቢቆርጠኝ እና ደም መድማት ቢጀምር የመጀመሪያው የሲስተሜ ስራ ደም በማርጋት አንደኛ ደሜ እንዳይፈስ መከላከል፣ ሁለተኛ ከውጭ ባድ ነገሮች ወደ አካሌ እንዳይገቡ መከላከል። ደም የሚረጋበት ዋናው ሚስጥር ፍሳሽ ለማቆም ከውጭም ተዋሲያን እንዳይገቡ ለመከላከል። ከዚያ በኋላ አይቆምም። የገቡ ምናልባት ሲቀደድ የገቡ አካላት ደግሞ ካሉ ውስጥ ያሉ ወታደሮች ውጊያ ያካሂዳሉ። ባዳን ነገሮችን ተዋክተው ይገላሉ። ከዚያም ለመንከባከብ አዳዲስ ቲሹዎች ይፈጥራሉ። ይሄ ሁሉ ፕሮሰስ ካለፈ በኋላ እንደ ተቆረጠው ሳይዝ ሳምንትም ሁለት ሳምንትም ሶስት ሳምንትም ማገገሚያ ጊዜ ካልተገኘ በስተቀር ደም ስለረጋ ከውጭ አዳዲስ ቫይረሶች ስላልገቡ ወይም ስለተወጉ ቲሹ ስለፈጠርን ብቻ ቁስሉ አሁን ደህና መሆን አይችልም። ለማገገም ጊዜ ይፈልጋል። የተቋሞቻችን ነገር እንደዚሁ ነው። ጊዜ ይፈልጋል። እንዲሁ የሚሆን አይደለም። ለኔ ተስፋ የሚሰጠኝ ነገር አንደኛ ሌሊት የሚሰሩ ኢትዮጵያውያን ማየት መጀመሪያ ፓውዛ እያበሩ ግንባታም የገነቡ ሰዎች እናንተ ታያላችሁ አታዩም አላቅም። በጣም ይገርመኛል። ሁለት ሰዓትና ሶስት ሰዓት እንቅስቃሴ የሌለበት ሀገር አሁን ፓውዛ እየበራ ህዳሴ ስትሄዱ ኮይሻ ስትሄዱ እኮ ተአምር ነው። ኢትዮጵያውያን ወጣት ሴትና ወንድ ልጆች እንዴት እንደሚራወጡ ማየት። ህዳሴ ደግሞ ሩቅ ነው። መንገድ በተለይም የአዲስ አበባ መንገድ አቶ ሞገስ የሚባል ሰው የሚመራው ቢሮ እና ሰራተኞቹ ሌሊት በፓውዛ ይሰራሉ። ይሄ አዲስ ልምምድ ነው። በእንጦጦ አይቼዋለሁ፣ በቦሌ መንገድ አይቼዋለሁ። ጧት 11 ሰዓት ተኩል 12 ሰዓት ብትነሱ ሴቶች እናቶች በዛ ሰዓት ቁጥጥር ያለ አይመስለኝም። መንገድ በታማኝነት ይጠርጋሉ። ምንም እንኳን እኛ በኋላ ያሻን ብንጥልበትም ሌሊት ተነስተው ይጠርጋሉ። ይሄ ቀላል ልምምድ አይደለም። ግብርና ላይ የኤክስቴንሽን ሙያተኞች፣ ህክምና ላይ ኮቪድ ጋር ተያይዞ የህክምና ሙያተኞች የሚያደርጉት ነገር የሚገርም ነው። አንድ ሰው እንጦጦ ራንደምሊ ሲሄድ ተለቅ ያሉ ሰው ሸበቶ ሰው ላስቲክ ይዘው እንጦጦን በእግራቸው እየሄዱ ቆሻሻ ይጠርጋሉ። ጠየቅኩ ማን ናቸው ብዬ። ቮለንቲር ናቸው፣ ዜጋ ናቸው። ጊዜያቸውን አልባሌ ቦታ ፌስቡክ ላይ ከማጠፋ በሳምንት አንድ ቀን ሄጄ እንጦጦን ባጸዳ ያሉ የገባቸው ሰው ናቸው። ይሄን ማስፋት ያስፈልጋል። ለምሳሌ አዲስ አበባ ላይ 100 ሃይ ስኩል አለ ብለን እናስብ። 100 ሃይ ስኩል አንዳንድ ቀን ለማጽዳት ከተማውንም ይሁን እንጦጦንም ይሁን ሸገር ለማጽዳት ቢወስን፣ ለምሳሌ እንጦጦን ቢወስኑ 100 ቀን ከተጸዳ በአመት ውስጥ 365 ቀን ያለው በሶስት ቀን አንዴ እንጦጦ ይጸዳል ማለት ነው። ሰው በነፃ ማጽዳትን ካለመደ ከፍለውም አይሰራም፣ ሌባ ነው የሚሆነው። በነፃ ማገልገል መለመድ አለበት። ይሄን ደግሞ የተከበረው ምክር ቤት ተማሪዎች ብቻ ሳይሆን ራሱም አርያ በመሆን ማሳየት ያስፈልጋልና በመንግስት መዋቅር ውስጥ ያለው ችግር ጊዜ ወሳጅ አታካሽ ነገር እንደሆነ ማየት ጥሩ ነው። ሁለተኛው ግን ቲፒኤልኤፍ ጋር አንድ አይነት አይመስለኝም። ምክንያቱም ብዙዎቹ ቲፒኤልኤፍን አያውቁም እኮ። ከዞን በታች አንድም ሰው ከዚህ ቀደም ዞን የመራ ሰው የለም፣ አዲስ ነው። በደማችን ውስጥ የቲፒኤልኤፍ አስተሳሰብ ከሌለ በስተቀር በልምምድ የላቸውም። አዳዲሶች ናቸው። ሌብነት ሊኖር ይችላል፣
አገል ጋር ለመሆን ሊኖር ይችላል ጥፋት ሊኖር ይችላል ግን ኤግዛክትሊ ከዛ ጊዜ ጋር የሚወዳደር አይመስለኝም ያም ሆኖ ግምገማ ያደረግን ያጠራን ያስተካከልን እንሄዳለን በዚህ ቢታይና ጊዜ እንደሚወስድ ከኛም በኋላ ቀጣይ ትውልድ ፈተና እንዳለበት ማሰብ አስፈልጊ ነው ኢንስቲትዩሽን መፍጠር ቀላል ነገር ስላልሆነ ከእስረኞች መፍታት ጋር ተያይዞ ተነሳው ጥያቄ በመጀመሪያ እጅግ ደስ ያለኝ ነገር ለማንሳት የተከበረው ክርስቲያን ከዚህ ቀደም እዚህ ምክር ቤት ውስጥ እንዴት እስረኛ አይፈታም ብለን ጨቃጨቅ ነበር እኔም ምክር ቤት አባል ሆኜ ስለነበር ነው ይገርመኛል ለውጡ ከየትኛው ኤክስትሪም የት እንደሄደ ሳስበው ታስታውሱ ከሆነ አስቸኳይ ጊዜ አዋጅ የነበራችሁ ታውቃላችሁ በኢህአደግ ዘመን ለማጸደቅ ከምክር ቤት በፊት 4 5 10 ስብሰባ አድርገን ማጽደቅ ብለን አሁን ደግሞ ማንሳት ችግር ሆነ it's a big change አስቸኳይ ጊዜ አዋጅ ለማንሳት መንግስት ፓርላማው ቻሌንጅ የሚያደርግበት እስረኛም ተፈቶ ቻሌንጅ የሚደረግበት ዘመን በራሱ ጥሩ ነው በቂ አይደለም ስራ ይፈልጋል ግን በራሱ ጥሩ ነገር ይሄ እንደ ትልቅ ለውጥ እና እንደ ደስታ ነው ወስደው ነገር ግን ጉዳዩን በሚመለከት ተደጋጋሚ ያነሳሁት ቢሆንም አሁንም ተጨማሪ በተነሳው መንገድ ለመግለጽ አንደኛ ጣላቶቻችን በቀየሱልን መንገድ መጓዝ አሸናፊ ያደርጋል ጣላቶች ትራፕ ያዘጋጁልናል እዛ ውስጥ እየገባን መያዝ የለብን እኛ ለድል የሚያበቃንን መንገድ መቀየስ አለብን ሁለተኛ የተከበረው ምክር ቤትና ሰፊው የኢትዮጵያ ህዝብ ቢያደርገው ምመርጠው ነገር እኔ የተከበረው አፈ ጉባኤ ውሃቸውን ወስጄ ወይም ትርፍቃል ተናግሬያቸው ወይም አንድ ብር ሰርቄባቸው ይቅርታ መጠየቅ ጥሩ ነገር ነው ነገር ግን እኔ መመክራችሁ በድላችሁ ይቅርታ ከምትጠይቁ ተበድላችሁ ይቅርታ የምትሰጡ መሆን የተሻለ ነው እኛ የሞራል ልዕልና አለን እናፈርሳቸዋለን እንገላቸዋለን እናጠፋቸዋለን ላሉ ሰዎች ምህረት መስጠታችን የሞራል ልዕልና ይሰጣል ጉዳት የለውም ትንሽ ልባችንን ሰፋ አድርገን ማየት ጠቃሚ ነው ሁለተኛው እንድናስተውል የምፈልገው ነገር ተፈጥሮ ነው ሁላችሁም እንደምታውቁት ለሁላችንም ሁለት አይን ተሰጥቶናል ግን ቆም ብላችሁ ብታስቡ ሁለት አይን ለምን በፍለፊት ተሰጠን አንደኛው አይን ከግንባራችን አንደኛው አይን ከኋላ መሆን ነበረበት ከፊትም ከኋላም እያየን መሄድ እንድንችል ማለት ነው እግዚአብሔር ሁለት አርጎ ሲያበቃ ሁለቱንም ፍለፊት ለምን አስቀመጠው ብለን መጠየቅ አስፈልጋል አንዱ አይን ከኋላ አንዱ አይን ከፊት ቢሆን ኖሮ 50% ወደፊት 50% ወደኋላ ስለሆነ ሁልጊዜ ባለበት ሂድ ይሆን ነበር ማለት ነው ለውጥ የለም ፎርዋርድ ሎኪንግ ስለሚያስፈልግ ነው ምንም እንኳን ብላይንድ ስፖት አልፎ አልፎ ማየት አስፈልጊ ቢሆንም ለመማር አልፎ አልፎ ማየት አስፈልጊ ቢሆንም እንደ ኢንስቲትዩሽን እንዳገር ግን ወደፊት እያየን መጓዝ ያስፈልጋል ወደፊት የሚያዩ ሰዎች ደግሞ ከኋላ ሚማሩ እንኳን ቢሆን ሙሉ በሙሉ ኋላ ውስጥ አይኖሩም ሚሞሪ ላይ የዴፊኒሽን ችግር አለ ሚሞሪ ማለት የዛሬ አመት የሆነውን እንዳለ ማስታወስ ማለት አይደለም የዛሬ 100 አመት የነበረውን እንዳለ ማስታወስ ማለት አይደለም ሚሞሪ ማለት ትናንት ከነበረው መልካሙን ነገር ኤክስትራክት አድርጎ ነገን ኮንስትራክት ማድረግ ማለት ነው ትናንት ከነበረው መልካሙን ነገር ወስዶ ነገን መስራት ነው እንጂ ትናንት በነበረው መጥፎ ነገር ውስጥ መኖር አይደለም የኢትዮጵያ ፖለቲከኞች አንድ ችግር አለባቸው ኢትዮጵያን በሚመለከት ኢትዮጵያ በመሳፍንት ጊዜ ኖራለች ኢትዮጵያ በኪንግደም በነገስታት ተገስታለች ኢትዮጵያ በሪቮሉሽነር ተገስታለች ኢትዮጵያ አሁን ያላት ቆዳ ሰፍቶ ጠቦ ያቃል አሁን ያለው ፖፑሌሽን ሰፍቶ ጠቦ ያቃል በዚህ ምክንያት ኢትዮጵያ የሚል ስም መጠቀም የለብንም ብለው የሚያስቡ ወይም ኢትዮጵያ የሚለውን ስም መጠቀም የሚቸገሩ ሰዎች አሉ እነዚህ ሰዎች ቀላል የሆነ ምሳሌ ቀላል የሆነ እይታ በማየት አመለካከታቸው ማስተካከል ይችላል ይሄ ምንድነው እኔ አሁን ያለኝ ተክለሰውነት አሁን ያለኝ ዕውቀት አሁን ያለኝ ንግግር ሳይኖርኝ አንድ አመት ላይ እየዳ በእጅና በግሬ በመጓዝበት ወቅት ስሜ አብይ ነበር
ከሶስት አራት አመት በኋላ ደግሞ በግሬ መጓስ ጀምርም አብይ ነበርኩ። ትምርት ቤት ሲሄድም አብይ ነበርኩ። ሳገባ ሰወልድም ዛሬም አብይ ነኝ። እኔ ማደጌና ማነሴ አብይ መሆኔን አይቀይረውም። የኢትዮጵያ ሳይዝ መስፋት መጥበቡ ኢትዮጵያ ሚሊዮን ስም አይቀይረውም። መሳፍንት የሚግዛው ንጉስ ኢትዮጵያ ኢትዮጵያ ነች። ይሄ ቀላል ነገር የሚያስቸግራቸው ሰዎች ከትናንትና ውስጥ መልካም ነገር ኤክስትራክት ማድረግ የሚቸገሩ ናቸው። እውነት ነው የኢትዮጵያ ፖፑሌሽን 100 ሚሊዮን አልነበረም። እውነት ነው የኢትዮጵያ የፓርላማ ንግግር ይሄ አልነበረም። እውነት ነው በጣም በርካታ ፋክቶች አሉ ወደኋላ። ያ ግን ኢትዮጵያዊ መሆናችን አይቀይረውም። በሳይዝ በፖፑሌሽን በፖለቲካል አስተዳደር በነበረን ጋቨርናንስ ስርዓት ምክንያት ስማችንን መቀየር ሳይሆን አሁን ላለው ሳይዝ ፊት የሆነ ማንነት መፍጠር ነው። ይሄ ደግሞ የሁሉም ሀገር ኤክስፒሪየንስ ነው። አሜሪካም እንግሊዝም ጀርመን የትም ብትሄዱ ታሪክ አላቸው። ጠበው ሰፍተው ያውቃሉ። ወደኛ ጉዳይ ሲመጣ እኛ እስረኞች የፈታነው ለሶስት ጉዳይ ነው። አንድ፣ ዘላቂ ሰላም ለማምጣት። ዘላቂ ሰላም የጋራ ቤት ለመስራት ስለሚያግዝ። ሁለት፣ የታሳሪዎቹ ሁለንተና ሁኔታን ታሳቢ ያደረገል። ሁሉ ሰኛ አልተፈታም። የተፈቱ ሰዎች ሁኔታቸውን ከግምት ያስገባል። ሶስተኛ፣ ያገኘነውን ድል ለማጽናት ነው። ድል ማጽናት በጣም ትርጉም ያለው ጉዳይ ስለሆነ ለምንድን ነው ያደረግነው? ይሄ ጦርነት አደገኛ ነገር እንደሆነ ከዓለምም ከራሳችንም ተምረናል። በዓለም ላይ ባለፉት 3400 ዓመታት በተደረገ ጥናት 3400 ዓመታት ውስጥ ዓለም 14500 ውጊያዎች አካሂዳለች። 14500 ውጊያዎች። እዚህ ውስጥ 3.4 ቢሊዮን ሰው ሞቷል። ባለፉት 3400 ዓመታት የዓለም ሕዝብ ከጦርነት ውጪ እፎይታ አግኝቶ የኖረው 268 ዓመት ብቻ ነው። 8% 92% ጦርነት ነው። ታዲያ ዓለም ከራሱ ታሪክ ካልተማረ ከምን ይማራል? 3.4 ቢሊዮን ሰው ሞቶብን ከሶስት ሺህ ዓመት ውስጥ 268 ዓመት ብቻ እፎይታ አግኝተን ዘሬስት አንዴዛ አንዴዚ አንዴዛ ውጊያ ውስጥ ኖረን ጥቅምና ጉዳቱን አመዛዝነን ትምህርት መውሰድ ካልቻል ከምን እንማራለን? 2015 ብቻ 52 ወታደራዊ ግጭቶች ተመዝግበዋል። ግጭት በየጊዜው የሰውን ህይወት እየቀጠፈ እያወደመ የሄደ ነገር ነው። ከዚህ መማር በእጅጉ ያስፈልጋል። ወደኛ እንምጣ። ኢትዮጵያ ከጦርነት ተገላግላ መታቀበት ዘመን የለም። ሳይዝና ቦታው ይለያያል እንጂ የኢትዮጵያና የኤርትራን ጦርነት ብቻ እናስብ። 30 ዓመት የፈጀው ምን ነበር ያጋጨን? ኤርትራ የሚባል ስም አለ፣ ኤርትራ የሚባል ባንዲራ አለ፣ ኤርትራ የሚባል ድንበር አለ። ይሄንን ተቀበሉና ራሳችን እያስተዳደረን በኮንፌዴሬሽን አብረን ከወንድሞቻችን ጋር እንኖር የሚል ጥያቄ የኤርትራ ወንድሞቻችን አንስተው እኛ ጥያቄውን በሰከነ መንገድ እና በተለያየ አማራጭ ማየት ስላልቻል 30 ዓመት ኤርትራ አድቀን ኢትዮጵያን አድቀን ከዛም ገለን ከዚህም ሞቶ መጨረሻ ግን የዓላማ አልተሳካም። ኤርትራ ተገንጥላለች። ለምን ተዋጋን 30 ዓመት የሚገነጠሉ ከሆነ? አሁን ምጽዋ ብትሄዱ የዛ 30 ዓመት ውጊያ ምን ያክል ጥፋት እንዳሳደረ በከተማ ውስጥ ይታያል። ብዙ የፈረሱ ቦታዎች አሉ። መማር ያለብን ከታሪካችን ከነበረው ሁኔታ ነው። በተለይ የእርስ በርስ ጦርነት በዓለም ላይ ካሉ ግጭቶች 3 እጥፍ የተራዘመ ነው። አይቋረጥም። ይሄ የተራዘመ ጦርነት ፕሮትራክትድ የሚባለውን የውጊያ አይነት መከተል ደግሞ ለእኛ ኢኮኖሚ ለእኛ ማህበረሰብ አያዋጣም። አደገኛ ነገር ነው የሚያስከትለው። በእርስ በርስ ጦርነትም ፍጹም ድል የለም። ፍጹም ድል የሚጠብቁ ሰዎች አሉ። የለም። የውጭ ሰዎች በገንዘብ በሐሳብ በምናምን ጣልቃ የገቡ ጉዳዩ የብሔር ጉዳይ የብሔር ግጭት ሆኖ የመሬት ጉዳይ ሆኖ አልቲሜት የሆነ ፍጹም ድል ማግኘት አይቻልም። ገለህ አውድመህ ምናምን እፎይታ ታገኛለህ እንጂ ከፍጹም ድል ቀጥሎ ያለው ጊዜያዊ ድል ነው። በውጊያ ታሸንፍና ዝም ካልከው ተመልሶ ይበላሃል። በውጊያ ያሸንፍከውም በሰላም መድገም አለብህ ሰስቴን ለማድረግ ድሉን።
ሶስተኛውና እኛ ምን መርጠው በቂ ድል ነው ፍጹም ድል የለም በቂ ድል ማለት ሀገርን ሲወልም ገብቼ አፈርሳለሁ ሲል ሞተን ቢሆን ሀገርን መታደግ በቂ ድል ነው ኢትዮጵያ አትፈርስም ብለን ከዚህ ቀደም ያልነውን መልሰን እናጸናለን ኢትዮጵያ አትፈርስም ማንንም ቢያስብ ኢትዮጵያ አትፈርስም በእንደዚህ አይነት ቢገር ኮዝ መስዋዕትነት ተከፍሎ ሀገር መጽናት አለበት ትክክል ከዛ ባለፈ ግን የራስን ወገን የራስን ወንድም በመትገልበት አፋርን ትግራይ ገሎ ትግራይን አፋር ገሎ አልቲሜት የሚባል ድል ሊመጣ ይችላል አይመጣም በነገራችን ላይ ውጊያም እቁስቶችኩ አብዛኛዎቹ አይሞቱም የደሃ ልጅ ነው የሞተ ወላጅ ጧሪ የሚያጣው ከዚህ አንፃር ውጊያውን ስናይ ብዙ መጥፎ ጎኖች እንዳሉትና ሌላ ምርጫ ካለ ውጊያ ምን ገታበት ማየት በመጥፎ ባይታይ ጥሩ ነው ከህግ አንፃር የተከበሩ አቶ ክርስቲያን ያነሱት የህገ መንግስት አንቀጽ ትንሽ ለመከራከር ጠንካራ አንቀጽ አይመስለኝም ለክርክር ከህግ አንፃር ለማየት ማለት ነው ምክንያቱም 28 አንድ እርሶ እንዳነሱት ቢሆንም የሚያተኩረው ምህረትና ይቅርታ ላይ ነው እንጂ ስለ ክስ ማቋረጥ አይደለም የሚናገረው ምህረትና ይቅርታን በሚመለከት 28 አንድ ከተናገረ በኋላ ይቅርታ ራስ ወቻለ አዋጅ አለው 840 26 የሚባል በምክር ቤት የወጣ አዋጅ አለ ይቅርታን በሚመለከት እንዴት እንደምንሰራ የሚያሳየው አዋጅ 840 ነው ምህረት 189 2011 የወጣው ነው ከህገ መንግስት የተቀዳ ምህረት ሲደረግ እንዴት እንደምንፈጽም የሚያሳየው ክስ ማቋረጥ ግን 943 ነው 943 2008 በአቃቤ ህግ መቋቋሚያ አዋጅ ላይ ያለው እንዴት ክስ ሊቋረጥ እንደሚችል ያሳያል ሶስቱም አዋጆች ናቸው ሶስቱም ከህገ መንግስት የተቀዱ ናቸው ከህግ አንፃር እንብዛም ክፍተት ያለ አይመስለኝም ነገር ግን 28 አንድን ለጥጠ ነው ካለው አውዳው ተለጥጠ ነው እንኳን እንጠቀምበት ብንል እነዚህ ሰዎች የከሰስናቸው በኃይል ህገ መንግስታዊ ስርዓት መናድ በሚል ነው እንጂ በ28 አንድ ላይ ባሉ አንቀጾች አልተከሰሱም ስለዚህ ወደ ተከሰሱም በዛ ሌላው የተከበሩ ምክራል እንዲያስተውሉ የምፈልገው ነገር ክስ ማቋረጥ ማለት አቃቤ ህግ ከመለየት ተነስተው ክስ ያቋርጥ ክስ ማቋረጥ ሲፈልግ ከነ ምክንያቱ ወደ ችሎቱ ነው የሚሄደው ለችሎቱ አስልቶ ፍርድ ቤት አውቆት ነው ክስ የሚቋረጠው እና የህግ ፕሮሰስ ብዙ የለበትም የርሶ ኮንሰርን ይገባኛል የሰዎቹን በደል እርሶ እንዳሉት ነው እዛ ጋር ልዩነት የለንም የሆነው ግን ለኢትዮጵያ ጥቅም ነው አሁን እዚህ ቦታ ላይ ዘርዝሬ መናገር የማልችለውና የማልፈልገው ነገር ባለፈው አንድ ወር እነዚህ ሰዎች መፈታታቸው ኢትዮጵያ በጣም ከምትገምቱ በላይ ተጠቃሚ ናት በግል ጉቦ ተቀብለን አለቀቅናቸው እንደዛ ካደረግን ጥፋት ነው ጓደኞቻችን ስለሆኑ ዘመዶቻችን ስለሆኑ አላደረግነው ያደረግነው ለኢትዮጵያ ጥቅም ነው ጥቅሙን ማይተናል በተግባር በፊገር በቁጥር አይተናል እና የሚጠቅም ነገር ሲኖር ፕራግማቲክ መሆን ቢወደድ ጥሩ ይመስለኛል ለሀገር ጥቅም ነው ምን ወተውም ለሀገር ነው ምን ፈታውም ለሀገር ነው ምን እንነጋገረውም ለሀገር ነው የላላማ የለውም ሰው ህይወቱን የሚያክል እኮ መገበር የሚሄደው ሀገር ያትነካብኝ ብሎ ነው ሀገርን የማያስነካ ጉዳይ ከሆነ እንደዚህ አይነት እርምጃዎች ቢወሰዱ በክፉ ባይታይ ጥሩ ይመስለኛል ድርድር አለ ወይ ላሉት እስካሁን የተደረገ ድርድር የለም እስከዚህ ደቂቃ ድረስ ስለ ድርድር ብዙ ሲወራ ሰማለሁ ግን እስካሁን ድርድር አላደረግንም ማለት እስከናካቴው ድርድር የሚባል ነገር አይኖርም ማለት አይደለም ድርድር ውይይት ማለት ችግር ተወግዷል ሳይሆን ችግር ለማስወገድ አማራጭ አልተርናቲቭ መንገድ አለ ብሎ ማየት ነው በድርድርም ኢትዮጵያንም እናጸናው በነትርክም ኢትዮጵያን እናጸናው በውጊያም ዋጋም እንከፍለው ኢትዮጵያን ለማጽናት ነው ኢትዮጵያን ለማጽናት ህይወታችንን ገንዘባችንን ምንገብር ከሆነ ኢትዮጵያን ለማጽናት ስሜቶቻችንን አመቀን መነጋገር የሚቻል ከሆነ ደግሞ በደስታ ማየት ጥሩ ነው ለዚህ አንድ የእስራኤል ፕሬዝዳንት ባንድ ወቅት ያሉትን ማስተዋወስ ፈልጋለሁ እኚህ ፕሬዝዳንት እስራኤል እየተዋጉ ከሐማሶች ጋር ከሂዝቦላ ጋር ይደራደራሉ በነገራችን ላይ ቲፒኤልኤፍ ከኦነግ ጋር ይደራደር ነበር ደርግ ከሻዕቢያና ከቲፒኤልኤፍ ጋር ይደራደር ነበር ድርድር ማለት እርቅ ማለት አይደለም ድርድር ውስጥ በጣም ብዙ የሚገኙ ነገሮች አሉ
ለምሳሌ ምሳሌ ይቀርብኝ ግን አሉ ጥቅሞች እና እኚህ እስራኤል ፕሬዝዳንት በጦርነት ጊዜ ምንም የሰላም ጭላንጭል እንደሌለ ሰላም ተስፋ እንደሌለው አስበን ጨክነን እንዋጋለን በድርድር ጊዜ ደግሞ ተጋይተን እንደማናቅ ጦርነት የሚባል እንዳልነበር በሰከነ መንፈስ እንደራደራለን ሁለቱንም እናረጋው ለእስራኤል ጥቅም ነው ብለዋል እኛ በውጊያው ጊዜ ነበርን አቋምና ሂደት ለምክንያት መግለጽ አይጠበቅብኝ አቋማችን ግልጽ ነው በኢትዮጵያ ጉዳይ ላይ ምንም ማንደራደር መሆኑ ግልጽ ነው አሁንም እናረጋው የዛ ተገላቢጦች ተደርጎ መታየት አለበት ታስተውሳላችሁ በዚህ ስንወያይ እኛ በህይወት ይያለን ኢትዮጵያን አፍርሰው ነይ ሰዎች አዲስ አበባ አይገቡም ብያችሁ ነበር በቴሌቪዥን ተላልፈም ያውይት ነበራችሁ ብዙዎቻችሁ ያኔ ተወያየው ነገር ነው ወይ ተፈጽሞ ያየ ነው አሁን በድርድር የሚባል ነገር ካለ በዛው ስፕሪት ማየት ጥሩ ነው የሰላም አማራጭ ካለ ቲፒኤልኤፍ ቀልብ ከገዛ በጦርነት እንደማያዋጣው እንደማያሸንፍ ከተገነዘበ እኛ በደስታ ምንናዩ ለምሳሌ መጀመሪያ እኮ ጸቡን ያመጣው ታስተውሱ ከሆነ ወታደር እናውጣ ሌላ ቦታ ምን ሰጋው ወረራ አለብን ስንል አታውጡም አይቻለም ተብሎ ልጆች አስተኝተው ከለከሉ ቀጥለው ደግሞ ያን ወታደር በሳንጃ ወክተው ብዙ አጎሳቅለው ትጥቆቻችንን ወሰዱ ሀገርን ደፈሩ በዛ ላይ በቁም ሪጅናል ለማድረግ ወደ ኤርትራም ተቃተነዘሩ ማንንም አይችልንም ከኛ ወዲያ ውጊያ ለኛ ጫዋታችን ነው እኛ እንደዚህ ነን በጣም ብዙ አሉ ያው መታቁት በዚያ ምክንያት ሀገር መቀጠል ስለላለባት የሀገርን መከላከያ ያጠቃ ኃይል እና የወሰደ ሀብቱን የወሰደ ኃይል ማንኛውም ሰዓት ያሻውን ስለሚያደርግ እነሱ በሶስት ሳምንት እንገባለን ብለው እንደፎከሩ ስለነበረ ለመከላከል ውጊያ አርገናል ውጊያ አርገን ካሸነፈን በኋላ ሀገር ነው የኛው ነው ብለን ከ100 ቢሊዮን ብር በላይ አውጥተን አገር ስንገነባ በዛ 100 ቢሊዮን ብር መከላከያን ገንብተን ቢሆን ኖሮ በኋላ ያጋጠመን ላያጋጠመን ይችላል ሀገር ስንገነባ በተፈጠረብን ክህደት ያው የደረሰውን ጥፋት ታቃላችሁ አሁን ደግሞ ወደዛ የሚያስኬድ ጉዳይ የለም ብለን የቆምንበት ዋናው ምክንያት በእያንዳንዱ ቦታ ወታደር ማስቀመጥ ግዴታ የለብንም የሀገር ሉዓላዊነት የሀገር አንድነት ከተነካ ግን መቼም ቢሆን ኢትዮጵያና ኢትዮጵያውያን አይቆሙም ይሄ ለሁሉም ሰው ግልጽ ነው ከዛ በመለስ ባለው ለሰላም ተስፋ መስጠት በሚል የሆነ ነገር ነው እኛ ኢትዮጵያውያን የገዛ ቂማችን አግብጦን ለመጓዝ ምርኩዝ የምንጠይቅ ከሆነ መገንዘብ ያለብን ነገር በከባቢያችን ያሉ ሰዎች ምርኩዝ ሳይሆን ጉርጓድ እየቆፈሩ የሚቀብሩን ናቸው። በቂም በጥላቻ ምክንያት ሀገራችን የሚጠፋበትን መንገድ እንዳናደርግ በጥንቃቄ ማየት ያስፈልጋል። እኔ ድርድር ብዬ ማስበው ውይይት ብዬ ማስበው ትናንትና በተከበረው ምክር ቤት የጸደቀውን ኢንክሉሲቭ ናሽናል ዲያሎግ ይሄ ኢንክሉሲቭ ናሽናል ዲያሎግ የኢትዮጵያ ህዝብም እኛም በቀላል ባናየው ጥሩ ነው የዛሬ 15 ዓመት እኮ እንደዚህ አይነት አጀንዳ እንኳን ሲነሳ ማን ከማን ጋር ተጋጨና ነው ድርድር የሚያስፈልገው በሚል የሚዘጋ ፖይንት ነበር የተቃዋሚ ፓርቲዎችም ይሄን እድል አናባክ ነው ከባከነ ሌላ ደግሞ ጊዜ ይጠይቃል መጠቀም ያስፈልጋል አመራረጡን በሚመለከት አስፈጻሚ አካል ስልጣን ሰጥቷቸዋል እናንተ በምን ክራይቴሪያ በምን መንገድ ነው ምትመርጡ እናንተ አቃላችሁ መርጣችኋልም ተናንትና እንደጸደቀ ሰምቻለሁ እናማናቸው እንዴት ነው ከየት ነው ፕሪንሲፕል አለው ህግ አለው በዛ አግባብ የተሰራ ይመስለኛል ተጨማሪ ማብራሪያ ካለ መስጠት ጥሩ ነው ነገር ግን ለቲፒኤልኤፍም ሌሎችም ኃይሎች ትናንት የጸደቁት 11 ኮሚሽነሮች ስራቸው ሁሉንም ማህበረሰብና አስተሳሰብ ለማዋያየት መደላደል መፍጠር እንጂ ምንም ስልጣን የተለየ የላቸው በኢትዮጵያ ጉዳይ የሚወስነው የኢትዮጵያ ህዝብ ብቻ ሪፈረንደም ብልጽግና እንደዚህ ያደረገ አብን እንደዛ ያደረገ ምናምን ዋጋ የለውም ሁሉም ሐሳብ ያነሳል ይወያያል ይከራከራል ካልተግባባ የኢትዮጵያ ህዝብ በሪፈረንደም ይወስናል ሲምፕል ምንም በኔ ፍላጎት ወይም በሌላ ሰው ፍላጎት የሚከወን ነገር የለም እና እነዚህ ሰዎች ስራቸው ምንድነው አጀንዳ መፍጠር መድረክ መፍጠር
بيجي فبعض الأفجين موعد ما كراكر هذا سمتوا لك إن دمر كان ديوس ما درجنه من ميقدام نقليل لمن دنا ودزام من جواي لا تشندونا بأفريقيا لي بتأم بزبوتها يأليت ديالوج تكايدوا يقال يهونو بارتي على فيوش تسوسو توايت يقال ويجي تأجوا غرايا جندر لهم سلطان كيف فيلم بزبوتها كايا تشين تايتوال سلطان كيف فيلم ويزيد ردر أخال عدل لهم بمرجع القوان نميك أتلو أردت أم تأكل يأثيوبيا مري بلتقنا أنا درا درم بزي قدي من الدرا درا تشوا بقوس سلو تاريكوش هكمن نالينا بمن جنبات نجلاينو يمن جنباو نجا كسلطاناتشم بلاي سلهونا يمن جنباو نجا كفارتياتشم بلاي سلهونا كومبرومايز ما درج ميجبان نجارن قا كلا زكجوشن لزوجاتشين سنل إن عندنا سجاتوش من أسفل لكن بلسقنا من مارجع يشدم يتيوب يهزم يوصلنا يبلسقنا حساب وتشون يزوي كربان ليلاهم بارتي يزوي كربان يويا يالي كرا كرا قال تكباب بانبت يتوب يهز يوستنال مرج عبورت يتكبرو مكر بيت ودري فرندم ياللون قزو ناتك على هيدتون بكربت ممرات يتبق باتشوال بزي ديالوغ استم ياسفل لغو principle عندنيا قلت سموهن زهول هيدتو قلت سموهن اللبت لترتاري برمي كفت مونه اللبت هلتنيا inclusive مونه اللبت متال مهابرساب منور اللبت متال مهابرساب قال أكثاش كالهونة قبل سلام مايون. سوستنيا حزب مياسات فون اللبت. يهونو سوتش توك كائنن بلو ميوسل مون اللبت. سفي حزب أوقات ميوسل مون اللبت. يه سلهونة بقولم يتوبيا زيغوتش قبل يهونة ديالوج ويم يديالوج أوتكام عيتا بكم. بأمريكا جمعنست 100% في أمريكا زي كده يجيب بابو، جن أبزانيو، يجيب بابال، يكرر روم، يجزل، بيلاهم من دزيو، به جمعنست يا كي الله يا الله شو تامر كاتا بارتي وش نقل سبويش شو، يا كي وش شو مامتات، أنك سرالز تين، أسفلك أسفلك، من نكغرنو، منو تكمو، قداتو، كاتا كراكرنا بوهلا، كاتا جباب بان، سيو، هل تجباب بانس، ييجي تبي حزب ريفرندم يوصلن بطل. كوستنا بوالا هولم بزاي جزال مالت. إن إيتوبيا نزب كالفران بستقر. بزي رفرندم وتيت يهونا بارتي إنفلينس لياماتا أيشيلم. راس إيتوبيا زم كفران دمو قدي نفرات يلا بتزسله هون. السنة كان تلبت. نبزوس هانسا كا متك أمي أسفل لقال. تك أمي وش حساب درجة. من على بعد كوب باندان لقدي. تك أمي كده شال حساب نوراتشو. جيجو بارتي على جبهم كله بزاويت برسويد لما رجلا ما سامن الدل. شتال. بنقرأش لا. كيتين يوم تقامي. ليتوبيا مي بج. ليتوبيا زي كوش مي بج. حساب. تقامي حساب. كنيا يتشال حساب. كل بالسجننا أوتوماتيك تقبلو لما مر زي جونو. كل كوتس نقدر وتشي بلو يميكم ريجيد بارتي أرلم. براغماتيك نم. براغماتيك سلوهنا أستماري حساب كمتا نيا زي جونن. لو تشاتشوم زي جونو نبغارا. هاجر بنجنبا تروي مسلينيا. ديالوج لمن يسكت لقى. بعلم بالله experience ديالوج basically source نقرأ سينور ميفصلنا عندنا يوم. يبوليتيكا كأو سينور. بوليتيكا عن مياز شو كتشاش نور. هي نقدر يبزام الناس ميتوا بيعوض تعال. هلا تانية كت أورنت بوهالان. أورنت ما كهيدنال. source تانية يبوليتيكا شيء غرس يسكت لقى. imagine ميتوا بيعوض تكو بباندرا مكنيات سوي موت على زاي. مقدر على بنيه أجندة توعيته. إذا بيعمل تكاتك قبض أجندة ما هي لبته. كنت ولم بسكر من قد تكمن قدراتهم توعيته. مش شالون بيكارك. ما تكمل لبنيجي. باندرا هني أسك بيان على أسك ميجي تبابالي تقدر دلنس كمشين زل قالهم. إيه كوي واتم. لذي قد ده هلو ويجي تأسك لقى. ويجي تكون أرادت مرافق شالوت. إس كهوني هونو كرمزك جيتن. بكرمزك جيت يميت الله حجر ما هي لبته. كرمزك جيت مالت بيزت بكرس بماني مرر نماني مرالو عينت قد دايوش مسكاه كوميشنو تانتو أقوال غنا ممرالاو تام غنا جندال كرسام غنا الترانم من نقا غرا يسفل لكم بزو چكر كارلن قوان يدقفن يارمن نو يارك مهيد يالبن نقر جيت كبرو مكر بيت بيت عمام مسجل مفلقو سلطانون لمكر بيت سنست
በሁሉም ወገኖች ተአማኒ እንዲሆን ፈልገን ቢሆንም የተከበረው ምክር ቤት ከሁሉም ብሔር ከሁሉም እምነት ጾታን በተቻለ መጠን ባላንስ አርጎ የፈጠረው ኮሚሽን ለዚህ ምክር ቤት የተለየ ምስጋናና ክብር እንዳለኝ ለመግለጽ ፈልጋለሁ። ምክንያቱም ሶማሌ የሌለበት አፋር የሌለበት ወላይታ የሌለበት ጉራጌ የሌለበት ትግሬ የሌለበት አማራ የሌለበት ኦሮሞ የሌለበት ኮሚሽን ቢሆን ሳይጀመር የከሸፈ ነው። ሳይጀመር ከኦሮሞ ውስጥ በኮሚሽን ውስጥ የገባው ሰው አቶ ከበደ ከሆነ አቶ ተሰማ መሆን ይችላል ነበር። ምርጫ ነው እሱ። ብዙ አያጣለም። ከአማራ ውስጥ ሼክ አድር ገብተው ከሆነ ሼህ መሐመድን መግባት ይችላል ነበር። ምርጫ ነው እሱ። የግድ አይደለም። አንድ ሰው ካለ በቂ ነው። እኛ የፈለግነው ስላልገባ ብዙ መስቀያየት አያስፈልግም። እነዚህ ሰዎች ኃላፊነት ማመቻቸት ስለሆነ ብዙ የተለየ ነገር ስለማይወስኑ ሁሉም እቺን እድል ሳይበላሽ ቢጠቀምባት ለኢትዮጵያ በጣም ጠቃሚ ይሆናል ብዬ አስባለሁ። በውይይት በንግግር የሚፈታ ችግር ካለ መንግስት በሩ ክፍት ነው። ከማንም ጋር ሰው ሳንገል ንብረት ሳናጠፋ ሚደረገር ካለ ዝግጁ ነው። እኛ ማንወደው ኢትዮጵያን የሚነካ የኢትዮጵያን አንድነት የሚነካ የኢትዮጵያን ናሽናል ጥቅም የሚነካ ከሆነ ትንሽ ነው ትልቅ ነው አንልም አንደራደርም። የኢትዮጵያን ጥቅም እስካስከበረ ድረስ ግን ለመስማት ለመነጋገር ችግር የለብንም። ንግግር ውስጥ ይታያል እንግዲህ ይነካል አይነካም ይለው ሲነካ አይቻልም ድንበር አልፋሃል ካልነካስ አሁን ከገባህ ተመለስ እንላለን። ከዚሁ ጋር ተያይዞ ከአፋር ጋር የተነሳው ሐሳብ በመጀመሪያ እዚህ ያላችሁ የተከበራችሁ ምክር ቤት አባላት በደንብ እንደምታውቁት እስክናሻሽለው ድረስ አሁን ባለው ህገ መንግስት ውስጥ ሁላችሁም እንደምታውቁት የብሔር ተወካይ እዚህ የለም። የህዝቦች ተወካይ ብቻ ነው ያለው። እኔ በጎማ ወረዳ የሚኖሩ ህዝቦች ተወካይ ነኝ እንጂ የኦሮሞ ተወካይ አይደለሁም። ይሄን በደንብ ህገ መንግስቱ ማየት ኖርባቸዋል። የህዝቦች ነው የሚወክሉ ህዝቦች ናቸው። በየአካባቢው ያሉ ህዝቦች የተለያየ ብሔር ሊሆኑ ይችላሉ እንጂ ለሆነ ብሔር ተወክለን ተቀመጥን ህገ መንግስቱም አይልም። ሮንግሊ ነው እየታየ ያለው ይሄ ነገር። ስለዚህ እዚህ ያለው የተከበረው ምክር ቤት በአፋር በአማራ እንደተነሳ ሁሉ ስለ ትግራይ ህዝብም እንዲያነሳ ይጠበቃል። የትግራይ ህዝብ መብራት የለውም። የትግራይ ህዝብ ምግብ የተቸገረ ነው። የትግራይ ህዝብ መድኃኒት የለውም። ትግራይ ደግሞ እንዲገነጠል አንፈልግም። አሁን ይገንጠል ወይ ቢባል 100% አይቻልም ትላላችሁ። እንዲገነጠሉ ማንፈልግ ከሆነ እንዳይጎዱም ስለ ህዝቡ ነው ቲፒኤልኤፍ ስለ ህዝቡ ልክ እንደሌላው ህዝብ ስለሚገባው መብት ማሰብ አለብን። ያን ማድረግ ከቻልን አብረን ምንኖረው እንጂ በጥቅም ጉዳይ አንፈልግህም ብለን በሌላው ጉዳይ ብንልም አብሮ መቆም አይችልም። ይሄን ምክር ቤቱ በደንብ በአጽንኦት ቢያየው ጥሩ ነው። ቲፒኤልኤፍ እንዳላችሁት ነው ጥያቄ የለው። በቲፒኤልኤፍ ምክንያት ግን የኢትዮጵያ ህልውና እንዳይናጋ እኛ ዋይዝ መሆን አለብን። ማግነነመስ መሆን አለብን። እንደ አባቶቻችን መሆን አለብን። አቻችለን ምናሻግር መሆን አለብን። እልህና ስሜት ከሆነ ጥፋት ስለሚያመጣ አፋርን በሚመለከት የፌደራል መንግስት ከአፋር ክልል መንግስት ጋር በከፍተኛ ቅርበት ነው የሚሰራው። በከፍተኛ ቅርበት በሁሉም አሁን ባሉት ነገሮች በየሚዲያው የሚባለውን አቃለው ግን እንደዛ አይደለም። በቅርበት የሥራ ክፍፍል አድርገን የምንሰራው ማንኛውም የአፋር ጥቃት የኢትዮጵያ ጥቃት ነው። የአማራ ጥቃት የኢትዮጵያ ጥቃት ነው። አማራን አጥቅቶ አማራን አቃጥሎ ኢትዮጵያን የሚተው ጥቃት የለም። ግማሽ አካልን ካቃጠለው ትቃጠላለህ ማለት ነው። ባለፈውም በጋራ ነው ያቆምነው። አሁንም የሚፈጠር ማንኛውም ነገር ካለ በጋራ የሚቆም ይሆናል። ግን አፋር ብቻ ሳይሆን ሁላችሁም ትገነዘቡ የሚያስፈልገው የሰሞኑ ጥቃት አላማው አፋር አይደለም። አላማው አፋር አይደለም። የዓለም መንግስታት የኢትዮጵያን መንግስት የሚከሱበት ክስ ሁሉ አለቀ። ሙልጭ ብሎ አለቀ። ምን ቀረ? ሂውማኒታሪያን እርዳታ አጥተው ሰዎች በረሃብ ይሞታሉ ይሄ ቀራችሁ ተባለ። ከሰመራ 25 የዓለም ምግብ ድርጅት መኪናዎች ትራኮች ወደ መቀሌ ጉዞ ሲጀምሩ ቲፒኤልኤፍ አጠቃ። ምክንያቱም መኪናዎቹ ከሄዱ እኛና ዓለም ልንታረቅ ነው። ቲፒኤልኤፍ ምን ያክል ቁማርተኛ ፓርቲ መሆኑ ማወቅ ያለባችሁ። ህዝቡ እየተራበ እንኳን የእርዳታ እህል እንዳይሄድ መሄጃውን መንገድ ነው የዘጋው። አላማው ይሄ ነው።
ከዛ ቀጥሎ አማራ አርዳታ ከለከለ አስራበ አፋር አርዳታ ከለከለ አስራበ የሚል የተዛባ ሳይሆን አሳፋሪ ክሶች ይቀርባሉ። የተከበረው ምክር ቤት ብዙ ነገር ለመግለጽ ጊዜ የለኝም፣ ግን አንድ ኤግዛምፕል ለማንሳት እንፈልገው የወያኔ ሚሊሾች ከፊል አማራን በወረሩበት ጊዜ በተለያዩ የጦር መሳሪያ አይነቶች በርቀት በጀብስ የቲፒኤልኤፍ ሚሊሻዎች ይቆስላሉ፣ ይመታሉ። ግንባር አካባቢ ሳይሆን በጥልቀት ሲመቱ በአካባቢ ያለውን ህዝብ አትርፉን እርዱን እያሉ ይጠይቃሉ። አርሶ አደሩ የቆሳሰሉ ሰዎች ተሸክሞ ካስገባ በኋላ ምግብ እናሰጣችሁ ዘርፋችሁ ስዳችሁታል፣ መድኃኒት እናሰጣችሁ ክሊኒኮቻችን ባዶ ናቸው፣ ያለችን ነገር ላሞቻችን አልበን ወተት ማጠጣት ነው ብሎ የአማራ ገበሬ ወተት አልቦ ቁስለኞች አጠጥቶ አድኖ ትግራይ መልሷል። ፋክቱ ይሄ ነው። ፋክቱ ይሄ ነው። የአማራ ህዝብ የትግራይ ህዝብ እንዲራብ መንገድ የሚዘጋ የአፋር ህዝብ ውሸት ነው። ይሄ ባህሉም አይደለም ተግባሩም አይደለም። አፋር ብትሄዱ ዛሬ የትግራይ ቁስለኞች ከአፋር ቁስለኛ እኩል ይታከማሉ፣ የግመል ወተት እየጠጡ። ስማችን ግን እንደዛ አይደለም። ዓለም ላይ በተለየ መንገድ ስማችን ሊጠለሽ ሙከራ ተደርጓል። ሆን ብለን ዘግተን እንደምናስርብ ይሄ የኢትዮጵያ መንግስት የኢትዮጵያ ህዝብ ፍላጎት አይደለም። እኛ ህዝብ እንዲራብ አንፈልግም። በንጉሱ ጊዜ ሰው ተርቦ የደረሰው እናውቃለን፣ በደርግ የደረሰው እናውቃለን። መድገም አንፈልግም። ያቺን ስለሚፈልግ ነው ቲፒኤልኤፍ እያጠቃ ያለው። እኛ እንገንዘብ። ቲፒኤልኤፍን በሚመለከት ግን በድንጋይ ላይ ውሃ መጨመር ቢሆንም እንደው ለመሞከር ያክል ተጨማሪ ስተት ባይሰሩ ጥሩ ነው። እኔ ቲፒኤልኤፍን ነገር የማየው ልክ ውሻ ስጋ ነክሶ ውሃ አካባቢ ሲሄድ የሚያሳየው ባህሪ ነው። ውሻ ስጋ ነክሶ ውሃ አካባቢ ሲሄድ በውሃ ውስጥ የራሱ ምስል ያይና ሌላ ውሻ ስጋ ነክሷ ብሎ ለመጮህ አፉን ሲከፍት የያዘው ስጋ ውሃ ውስጥ ይገባል። ከዛ ሲጮህ የሚያየው ዛዘር ሳይድ ያለው የእሱ ምስል ስጋው ስለገባ ባዶ ይሆናል። በተደጋጋሚ የሰው ስጋ አየው እያለ የራሱን ሲጥል እዚህ ደርሷል። አሁን ትምህርት ቢወስድ ጥሩ ነው። በነገራችን ላይ በዚህ ውጊያ እንደ ትግራይ ክልል የደቀቀ እንደ ትግራይ ክልል በጣም ከፍተኛ ጉዳት የደረሰበት ክልል የለም። እንዳትሳሳት ወይን ትግራይ ክልል መረሱ ብቻ ሳይሆን ትግራይ ክልልን መልሶ ለመገንባትም አማራና አፋር ኦሮሞ እዳ አለብን። ገና ቲፒኤልኤፍ ማፍረስ እንጂ መገንባት ስለማይችል የኛ እዳ ነው። እና እነዚህ ሰዎች ትምህርት ወስደው ከድርጊታቸው ቢመለሱ ጥሩ ነው። ከዛ በተረፈ በአማራም በአፋርም በየትኛውም ቦታ የሚደረግ ጥቃት የጋራ ጥቃት ስለሆነ በጋራ የምንከላከለው ይሆናል ለማለት ነው። ሸኔ ጋር ተያይዞ ተነሳው እውነት ነው። ሸኔ ግልጽ ዓላማ የሌለው ለምን ዓላማ እንደሚታገል የማያውቅ ለሰው ልጆች ክብር የሌለው የሰው ልጆችን በፓርቲ ደጋፊና ደጋፊ አይደለህም ብሎ የሚገል ጥቂት ገንዘብ ያላቸውን እያነቀ ብር አምጡ የሚል ከምን አይነት ሁኔታ እንደተፈጠረም ግራ የሚያጋባ ስብስብ ነው። እውነት ለመናገር ለምሳሌ ሌላውን ነገር ያድርግ፣ ወንጪ ላይ የሚሰራውን የወንጪ አካባቢ አርሶ አደሮች በቱሪዝም ገንዘብ እንዲያገኙ የሚሰራውን ፕሮጀክት መኪና ማቃጠል ወይም ሰው መግደል ምንድን ነው ፋይዳው? ለኦሮሞ ሕዝብ የሚታገል ከሆነ እንዴት የኦሮሞ ሕዝብ ልማት ያጠፋል? ዓላማው ግልጽ አይደለም። ዓላማ የለውም፣ የተጻፈ ነገር የለውም፣ ኃላፊ የለውም። አስቸጋሪ ስብስብ ነው። ግን የተከበረው ምክር ቤት ማወቅ ያለበት ባለፉት 8-9 ወራት የፌዴራል መንግስት የኦሮሚያ ክልል መንግስት ከዚህ እኩይ ስብስብ ጋር ለመዋጋት ከፍተኛ መስዋዕትነት ከፍሏል። አንደርማይን እንዳይደረግ ከፍተኛ ትግል ሲደረግ እንደነበረ መገንዘብ ጥሩ ነው። አሁንም ይህ ኃይል ካለበት መጥፎ ተግባር ተመልሶ ህዝብን ማወክ፣ ህዝብን መግደል፣ ህዝብን ማፈን ወደ ድል እንደማይወስደው አውቆ እንዲያቆም በሚገባው መንገድ ሁሉ ትግል ይደረጋል። የኛ ችግር የኮሎምቢያን ኤግዛምፕል ለማየት ሞክረን ነበር። ኮሎምቢያ ውስጥ ፋርክ የሚባል ልክ እንደዚህ አይነት ግሩፕ ነበር።
ለአመታት ተጋድሎ አርገዋል። የኮሎምቢያ መንግስት ከዚህ ኃይል ጋር የኮሎምቢያ መንግስት ትጥቅ ገዝቶ ሰው አሰልጥኖ ኮማንዶ አሰልጥኖ ምናምን ብሎ ሞክሯል። ግን ፍለጊት የምታገኘው ኃይል አይደለም። አንዳንዱ ለምንድን ነው ዩኤቪ ማትልኩት የሚሉሉ አለ። ዩኤቪ የት ነው የምትልከው? ይሄ ኃይል እኮ በየምናም ተደብቆ ልክ እንደ ማታ በጭለማ እንደሚሰርቅ ሌባ ሰው የለም አለ ይያለ ነው ሰው ቤት የሚዘርፈው እንጂ በፍለጊት የሚዋጋ ኃይል እኮ አይደለም። አሁን በጊ ግዳሚ ምናምን አከባቢ ነው ተብሏል። በጊ ግዳሚ እኮ አሉ ሪፐብሊካን ነው ምሽለኮልክ ኃይል ነው። ከኦሮሞ ህዝብ ጋር በደንብ ተነጋግሮ ከጸጥታ ኃይሎች ጋር ተነጋግሮ የፖለቲካ ስራውንና ወታደራዊ ስራውን አስታርቆ መሄድ ይጠይቃል። በወታደራዊ ስራ ብቻ የሚሰራ ነገር አይደለም። ለምንድን ነው ህዝቡ የተሸከመው የሚለውንም ማየት ያስፈልጋል። ችግሮች ካሉብንም ማረም ያስፈልጋል። ዝም ብሎ ሸኔ ምናምን ብቻ ሳይሆን ለምንድን ነው የሆነ ወረዳ የቀለበው የደበቀው? ምን ችግር ስላለ ነው? ምን ስላጣ ነው? ብለን ህዝቡን ማዳምጠን ማረም ያለብን ነገር ካለ ማረም ይኖርብናል። ህዝብና የጸጥታ ተቋማት ከተባበሩ ግን አሁን ለምን በረታ አሁን ለምን ጉልበት ኖሮ ምናምን የሚባል ጥያቄም አሁን ባይነሳም አለ። አሁን ብዙ ደጋፊ ስላለ ነው። አሁን ብዙ አሰልጣኝ አለ። ብዙ አስተጣቂ አለ። ብዙ ገንዘብ ሰጪ አለ። በዚያ ምክንያት ሙከራዎች አሉ። ሸኔም ቲፒኤልኤፍም ቤንሻንጉልም ሌላውም ኃይል ግን በፍጹም ኢትዮጵያን አያሸንፍም። ይሄ ከንቱ ፍላጎት ከንቱ ድካም ሰው ሊገል ይችላል፣ አያሸንፍም። መግደሉን እንዲያቆም በተባበረ ክንድ መስራት ይኖርብናል። መካሰስ ሳይሆን ተባብሮ እንደዚህ አይነት እኩይ ተግባር እንዳይፈጸም ማስቆም ያስፈልጋል። ለዚህ ደግሞ በጋራ ብንሰራ መልካም ይመስለኛል። ልዩ ኃይሎችን በሚመለከት የተነሳው ሐሳብ እንግዲህ እሳት ያቃጥላል፣ እሳት አብስሎ ያበላል። ቢላዋ ወቅቶ ይገላል፣ ቆርጦም ያጎርሳል። አንድ ነገር ስናይ የጥፋት ጎኑን ብቻ ሳይሆን የልማት ጎኑንም በጋራ ማየት ያስፈልጋል። የልዩ ኃይሎች ኢትዮጵያ ስትጠቃ ባላቸው አቅም ሁሉ ተጋድሎ አድርገዋል። ይህን ተጋድሎ በከፍተኛ ክብር ማየት ያስፈልጋል። ይህ ነገር ግን ድንበር አልፎ ስታንዳርድ አጥቶ መልሶ የነበርንበትን ችግር እንዳያመጣ ደግሞ ጥናት አጠቃቀም ማሻሻል ያስፈልጋል። በፌዴራል ስርዓት ውስጥ ሎካል ፖሊስ አሉ። አሜሪካ ነገር ሎካል ፖሊስ በየሪጅኑ እኮ አለ። አዲስ ነገር አይደለም። ምን ይታጠቃል፣ እንዴት ይደራጃል፣ ቁጥሩ ምን ይሆን የሚባል ስታንዳርድ ያስፈልገዋል እንጂ ሎካል ፖሊስ ችግር አይደለም። ምክንያቱም እንደምታውቁት ሴኩሪቲ ሎካል ነው። አንድ ሰው አንድ ሰው ሲሰርቅ፣ አንድ ባል ሚስቱን ሲደበድብ፣ አንድ ጎረቤት ከጎኑ መሬት ሲወስድ፣ ይሄን ጉዳይ ሶልቭ የሚያደርገው ሎካል የሴኩሪቲ ኃይል ነው። ያስፈልጋል። ስታንዳርድ ላይ ስራ ያስፈልገናል። ስልጠና ስራ ያስፈልገናል። ቢገር ፒክቸር ማየት ስራ ያስፈልገናል። እንሰራለን። ግን የተከበረው ምክር ቤት እንዲያውቅ የምፈልገው ነገር የኢትዮጵያ ሎ ኢንፎርስመንት ኤጀንሲስ በኤስኤስአር ሪፎርማችን፣ ሴኩሪቲ ሰርቪስ ሪፎርማችን በፌዴራል ደረጃ የፌዴራል ፖሊስ፣ የሀገር መከላከያ ሚኒስቴር፣ የደህንነት ተቋሞቻችን ባለፉት 30 40 ዓመታት ከነበራቸው አቅም በላይ እና ብቃት እየተደራጁ ነው። ከፍተኛ አቅም እየፈጠርን ያለ ነው። ይህ አቅም በፌዴራል ደረጃ የተሳካ ሲሆን በየክልሉ ደግሞ ማሰልጠን፣ ማስታጠቅ፣ ስታንዳርድ ማበጀትና ኦፕሬት የሚያደርጉበትን አውድ መስራት ይኖርብናል። ንግግሮችና ጥናቶች አሉ። በዛ ይቀጥላል። ልዩ ኃይሎች ይጥፉ፣ ፖሊሶች ይጥፉ ምናምን ነገር በዛም እዚህ የሚነገረው ግን ጥናት ይፈልጋል። አማራ ክልል የራሱ ፖሊስ ያስፈልገዋል፣ ትግራይ ያስፈልገዋል፣ ኦሮሚያ ያስፈልገዋል። ቢኮዝ በየክልሉ ችግሮች ስላሉ እነሱ ሁሉ ማስታገስ ያስፈልጋል። እንዴት ይሰልጥን፣ እንዴት ይስራ የሚለውን ግን ተነጋግረን ብናደርግ ነው የሚሻለው። ጥፋት ብቻ ሳይሆን ልማትም ስላለ ባላንስ አድርገን ለሀገር እንዲጠቅም ሀገር ላይ ጥፋት እንዳያመጣ ብንጠቀምበት መጥፎ አይመስለኝም። ተፎካካሪን በሚመለከት ለተነሳው ጥያቄ ሙሉ በሙሉ ሀሳቡን እጋራለሁ። አብሮ መስራት በጣም ጠቃሚ ነው። ውይይትም በጣም አስፈላጊ ነው። ያው እንደሚያውቁት በርከት ያሉ ጊዜ ተገናኝተን እንነጋገር ነበረ። ይሄኛው አሁን ያሉት ጽሁፍም ከፖስት ኮንፍሊክት ከውጊያ በኋላ የሚገጥመን ችግር የሚለው ጽሁፍ ላይ የነበረው ውይይት ለፓርቲ ብቻ አይደለም፣ ለመንግስት ነው። ለምሳሌ የሶስት ተፎካካሪ ፓርቲ አመራሮች ካቢኔ ውስጥ አሉ፣ ተወያይተዋል። ከካቢኔው ጋር በየደረጃው ያሉ ሰዎች ተወያይተውበታል።
ግን የፖለቲካ ፓርቲዎች ጋር አልተነጋገርንበትም። መጀመሪያ ዋናው ችግር ያለው መንግስት ውስጥ ለሆነ ነው። የመንግስት ሀብት የመንግስት ፎቶ ተጠቅመን ስለሆነ ያምናደርገው ያለ ማረጋጋት ወደፊት እንዳስፈልጋግነቱ ከእናንተም ጋር ቢደረግ መጥፎ አይመስለኝም፣ ጥሩ ሐሳብ ይመስለኛል። ነገር ግን እርሱም እንደሚያቆት በታሪካችን ለመጀመሪያ ጊዜ የተመረጠና ያሸነፈ ፓርቲ በሽግግር ወቅት በመናምን ወቅት ይኖር ይችላል። የተመረጠና ያሸነፈ ፓርቲ 3 የሚፎካከሩ ፓርቲ አመራሮች በካቢኔ ውስጥ ያስገባበት በኢትዮጵያ ታሪክ የመጀመሪያው። ይሄ ትልቅ ምጃ ነው። ይሄን ያመሰገነ 5-10 እናርገው። ይሄን እንዳልተፈጠረ ካሰብን አይቀጥልም። because ይሄ የሆነው በግዴታ አይደለም በቸርነት ነው። ይሄ የሆነው አለማድረግ ስለማይቻል አይደለም ማድረጉ ስለይበጅ ነው። ይሄን ያሳፋን መሄድ ያስፈልጋል። በዚህም ተጠቃሚዎች ነን። ፓርላማ ላይ ባለኝ ኢንፎርሜሽን እና ባለኝ ኤክስፒሪየንስ ተፈካሪ ፓርቲ አመራሮች በቋሚ ኮሚቴ አጠቃላይ ፓርላማን ቅስቀሳ ውስጥ ሰፊ ድጋፍ እያደረጉ ነው። እንደ ኢትዮጵያ ሆኖ ያገለገሉ ነው። ፓርቲያቸው የተለየ ቢሆንም እንደሰው በአግራቸው ጉዳይ ላይ ጠንካራ አቋም እንዳላቸው አይተናል። በዚህ ውጊያም አይተናቸዋል። በቅርበት ከመንግስት ጋር ሆነው አገር ለመከላከል ለመጋደል ምን ያክል ዝግጁ እንደሆነ አይተናል። በቅርቡ በአፍሪካና በኢዩ መካከል በነበረው ሳሚት 2 አመራሮች ከኔ ጋር ይሉ ነበር። ይሄም በታሪካችን ለመጀመሪያ ጊዜ ሆኖ በአንድ አየር ዴሊጌሽን ሆኖ የቀርቶ መጨባበጥም ችግር ነበር። ያው እንደምታቆት እንደቀላል ማየት የለብንም። ይሄ ልምምድ ነው ያደገ ምን ፈልገው ነገር የሚያመጣው። ነገር ግን እነዚህ 2 አመራሮች ፓርቲያቸው ይለያያል፣ ሐሳባቸው ይለያያል። እዛ በነበርንበት ሁኔታ ኢትዮጵያዊ ሆነው የኢትዮጵያን አቋም ለዛ ካይላሉ አማራጮች አሳምነው የኢትዮጵያን ጥቅም ለማስጠበቅ ያደረጉት ተጋድሎ እጅግ ያስደንቃል። ምንም አይነት የተያየ ፓርቲ መሆናቸውን እንኳን ማሰብ ሲቸግር ከተሰባ በኋላ ክርክሮች አሉ፣ እርስ በርስ ጭቅጭቆች አሉ። ሌላ ሰው ጋር ስንሄድ የነበረው አቲቲዩድ ግን የሚገርም ነው። ይሄ መስፋት አለበት። ይሄ ከሰፋ ብልጽግና አሁን ከከፈተው በር ላይ ይበልጥ እያሰፋ ይሄዳል። ይበልጥ ያሰፋ ያቀፈ አብሮ ይሰራ። ምክንያቱም ምንም ያጎደሉት ነገር የለም። በቃትም በሀገር ጥቅም ላይም ዲፈረንስ እስከሌለ ድረስ አብሮ መስራት በጣም መስፋት ያለበት ነገር ነው። ምናልባት ናሽናል ዲያሎግም ይሄን አውድ ይፈጥራል ብዬ ተስፋ አረጋለሁ። እርሶ እንዳሉት ግን እየተወያየን የተመካከርን በጋራ ጉዳይ ላይ በጋራ እንሰራበትን ነገር እንፈጥራለን። አስከትለው ከባድ ጥያቄ አንስተዋል። ምን ተማርን የሚል እሱ ነው ከባድ ጥያቄ። ሰው ካለፈበት ነገር ቆም ብሎ የሚማርበትን ጊዜ ማየት ካልቻለ ሂደቱ የተበላሸ ይሆናል። እኛ መጀመሪያ ከማን ተማርን? ከማን? ከራሳችን ጥፋትና ልማት ትምህርት ወስደናል። ከጠላቶቻችን ጥንካሬና ድክመት ትምህርት ወስደናል። ለምሳሌ አሁን ምሳሌን ትቻለሁ። 3ኛ ከሌሎች ሀገራት ተምረናል። ከታሪካችን ተምረናል። እኛን ጠላቶቻችንን ታሪካችንን የሩስ ሀገራት ኤክስፒሪያንስ አይተን ብዙ ትምህርት እናገኘነው። አሁን ምን ወስናቸው ወስናቸው ከዚህ ጋር የሚያያዙ ናቸው። የትኛው ሞር አዋጭ ያደርገናል በሚል ማለት ነው። ምን ተማርን ያላችሁ እንደሆነ አንደኛ እኔ የተማርኩት የሊሂቃን አክራሪነት ምን ያክል አደጋ እንደሆነ፣ የሊሂቃን ጽንፈኝነት ምን ያክል ለህዝብ አደጋ እንደሆነ። ለምሳሌ እኔ ኦሮሞ ሞክል ሆኜ በጣም ጽንፈኛ በመሆንበት ሰዓትና ከወንድም ያማራ ከወንድም ጉራጌ ከወንድም ወላይታ ጋር ሳጣላው ምን ያክል ዳሜጅ በራሴ ህዝብ ላይ እንደማመጣ አንድ ትምህርት ወስጃለሁ። ጽንፈኝነት፣ አክራሪነት፣ ዋልታ ረገጥ የሆነ እሳቤ የኤሊቱ ህዝብ የሚጎዳ መሆኑን ትልቅ ትምህርት አግኝቼበታለሁ። 2ኛ የኢትዮጵያ አይበገሬነት። ድሮ ከምናገረው ከማስበው በላይ እቺ ሀገር ብርቱ ሀገር መሆኗን አይበገሬ መሆኗን በማንኛውም ሰዓት ባልተገባ መንገድ የሚፈልጓት ሀገራት ካሉ ሸብረክ የማትል መሆኗን ተመረይበታል። ብዙዎቹ ይማራሉ ተስፋ አረጋለሁ። 3ኛው ፈተናን ወደ ድል መቀየር ነው። ቻሌንጅ ሲመጣ መቆም ሳይሆን ወደ ኦፖርቹኒቲ መቀየር። በዚህ ሁኔታ ውስጥ ለምሳሌ አሁን ምሳሌ መጣ ምሳሌ ሚስጥር ስለሚያወጣ ነው መጣላው። ግን ለምሳሌ የሀገር መከላከያ ሚኒስቴር የዛሬ ሁለት ዓመት ተኩል ከውጊያው በፊት ወይም ውጊያው ከተጀመረ በኋላ ካለበት 10-20 እጥፍ የበለጠ አቅም አለው ዛሬ። ችግር ነው
ውጊያው ሰው ነው የሚወድበት ሀብት ነው የሚወድመው ግን ጠንካራ መከላከያ ለመገንባት እድሰጥቷል። በሌላውም እንደዚሁ ነው። ችግር የራስ የሆነ መልካም እድል አለው። ሌላ የተማርነው ነገር ፈተናን በስሜት ሳይሆን በስሌት መምራት እንደሚያስፈልግ። ስሜት ኢሞሽን ድሪቭን ከሆነ ጥፋት ያስከትላል። በስሌት የትኛው ያዋጣል ያሉ ያሰቡ መሄድ ተቃሚ እንደሆነ ተምረንበታልና ሌሎች ያዘዘርኳቸው ትምህርቶችም አሉ። ወደፊት የተዘረዘሩ ምን ማማርበት ይሆናል ብዬ ተስፋ አረጋለሁ። ግን ብዙ ትምህርት ተገኝቶበታል። ሁላችሁም በራሳችሁ መንገድ ደግሞ የምትማሩት የምታስተምሩት ይሆናል ብዬ ተስፋ አረጋለሁ። አመራርን በሚመለከት ምን ያክል ዝግጁ ነው ተባለው? ያው ሂደት ነው። አመራር በስልጠና በልምድ አሁን ካልኳቸው ኤክስፒሪያንስ እየተማረ ያደገ ይሄዳል። ግን አሁንም ገና ብዙ ስራ ይጠበቅብናል። ግዥን በሚመለከት በመጨረሻው በጀት አካባቢ ግዢ ይበዛል ተባለው። በመጀመሪያ ቁጠባን በሚመለከት ባለፈው 6 ወራት ከቢሮዎች ብቻ ከ5 ቢሊዮን ብር በላይ ቆጥበን ለሌላ ለማት አውለናል። ነገር ግን ግዥ የተባለው ጥሩ ሐሳብ ስለሆነ የገንዘብ ሚኒስቴር ክትትል እንዲያደርግ የተከበሩ የካቢኔ አባላትም ይሄንን ማሳሰቢያ ሰምተው ከግንቦት ጀምሮ ግዢ የሚባል ነገር ገንዘብ ሚኒስቴር እንዳይኖር ማድረግ አለ። ማንኛውም ግዢ የፈለገ ሰው አሁን ቀድሞ ይግዛ። ግንቦት ከደረሰ ግን መዝጋትና ከተሻገርን በኋላ በአዲሱ በጀት ሊታይ ይችላል። ባህሪው ዝንባሌው ስለላለ ገንዘብ ሚኒስቴር ተካትሎ ያስፈጽም። ምክር ቤቱም ገንዘብ ሚኒስቴርን በመጨረሻ ይጠይቅ አስፈጽማለሁ ብሎ ይጠይቅ። ካልሰራም ደግሞ ያው ይጠይቅ ማለት ነው። እንደሱ ያደረገን ይላል። ድሬዳዋን በሚመለከት ያው በቻርተር ነው ተባለው የሚተዳደረው። ቻርተር ውስጥ ያሉ ጋፖች ካሉ እያጠናና ያለን እንግዲህ አጠቃላይ ህጋችንን በሚመለከት ህገ መንግስታችንም ጥያቄ ይነሳበታል። በየክልሉም ጥያቄ ይነሳል። በየከተማውም ጥያቄ ይነሳል። አዲስ አበባ ላይም ኢሹዎች አሉ። እየሰከን እየተወያየን እያጠናን ምላሽ እየሰጠን ብንሄድ ጥሩ ይሆናል። ምክንያቱም እንዲሁ ዝም ብለን በየመንገዱ የምንናገረው ከሆነ አይሆንም። ጥናት ይፈልጋል። ምንድነው የተፈለገው ምንድነው የጎደለው የሚለውን ካየን በኋላ መልክ እያበጀንለት እንላለን። መስዋዕትነት የከፈሉ ኢትዮጵያውያን በሚመለከት እውነት ነው መስዋዕትነት ተከፍሏል። የነዚህ ሰዎች ዋነኛው ክፍያ ኢትዮጵያን ማጽናት ነው። ኮንትራቱ የነበረው ኢትዮጵያ አትፈርስም እኔ ያለው በሚል ነው ሰዎች የሄዱት የዘመቱት የሞቱት የቆሰሉት ያመጠበቅ ነው። ሁለተኛው ግን ኢትዮጵያ ቀን በፈቀደ መጠን ቤተሰቦቻቸውና እነሱ ማሰብ ያስፈልጋል። ይሰራል። ክልሎች ይሰራሉ። ፌደራል መንግስት ይሰራል። እነዚህ ሰዎች የሚዘነጋ አካሄድ አደገኛ ስለሚሆን ድርቅ በሚመለከት ችግሩ ትክክል ነው። የሶማሌም የቦረናም በአካል ለማየት ሙከራ አድርገናል። በሁለት መንገድ ነው ችግሩን ፈታ እየሞከርን ያለነው። አንደኛ ከአጭር ጊዜ አንጻር የዕለት ደራሽ ምግብ ለማድረስ ሙከራ ተደርጓል። 750 ሺህ ገደማ ኩንታል እህል ተልኳል። ቦቴዎች ወደ 259 ቦቴዎች እንዲያጠጡ ተደርጓል። የከብት መኖ ተልኳል። ኒውትሪሽን ለህፃናት እንዲሁም ክትባቶች ተሰጥተዋል። በዚህ ምክንያት ሰው አልሞተብንም። በነገራችን ላይ ረሃብ እኮ ሁሉም ሀገር አለ። የኢትዮጵያ የተለየ ነገር እንዳይመስላችሁ። ችግሩ ሰው ሲራብ ሀገሪቱ አብልታ ከሞት ትታደጋለች ወይ አትታደግም ነው ዋናው ጥያቄ። ከዛ አንጻር ሰው አልሞተብንም። ይሄ እንደ ጥሩ ነገር እናያለን። ከከብቶች አንጻር ትልቅ ጉዳት ደርሷል። አርብቶ አደሩን መደገፍ እና መልሶ እንዲቋቋም ማድረግ ያስፈልጋል። ከረጅም ጊዜ አንጻር ሁለት ስራ ነው። አንደኛ ውሃ ማኔጅመንት። ውሃ የኢትዮጵያ መፍትሄ እሱ ነው። ሁለተኛው የገበያ ትስስር መፍጠር፣ ከብቶቻቸውም የሚሸጡበትን መንገድ መፍጠር። ለዛ ምቹ ነገር እየተፈጠረ ከሄደ አርብቶ አደር አካባቢዎች ቦረናም ሶማሌም በእርግጠኝነት ለሰው ይተርፋሉ። ምርጥ መሬት አላቸው፣ ሰው አላቸው። ችግሩ ውሃ አድርሰን ቅድም እንዳነሳሁት እያረሱ ከብቶቻቸውንም በተለመደው መንገድ እያራቡ ከሁለቱም የተጠቀሙ አንዱ ሲጎዳ በአንዱ ሰርቫይቭ እንዲያደርጉ አለማድረጋችን ነው። እሱን እየፈታን እንሄዳለን። በእኔ እምነት በሚቀጥሉት ዓመታት አሁን የጀመርነው መንገድ ከጀመር ይሄ ጉዳይ መልክ ይይዛል ብዬ ተስፋ አረጋለሁ። ሰፋፊ ስራዎች እየሰራን ነው። አሁን ዝርዝር ጉዳይ እዚህ ማንሳት አልፈልግም። ዲፕሎማሲን በሚመለከት አሜሪካ እንዳላችሁት ነው፣ ወዳጅ አገር ነን። አሜሪካ
ጥቀማላቾ እኛም ጥቀማለን እየተመካከርን እየተነጋገርን ለጋራ ጥቀማችን በጋራ እንሰራለን መፍትሄው እሱ ነው በጋራ እንሰራለን በዛው መንገድ ቢታይ ጥሩ ይሆናል ኤርትራን በሚመለከት ኤርትራ ወንድም ህዝብ ነው ቋንቋችን ባህላችን መልካችን እሳቢያችን መሳሰላል እዛም ስንሄድ ቡና ነው እዛም ስንሄድ ሚጣ ነው እዛም ስንሄድ ቃሪያ ነው አንድ ነው ምግብ እንጀራ ነው እዚህም እንደዛው ነው አንድ ህዝቦች ነን በንግዱም በሁሉም የተሳሰርንን ተሳስረን ለጋራ ጥቅም አብረን እንቀጥላለን ለነሱ ጥቅም ወይ ለኛ ጥቅም አለ ለጋራ ጥቅም ሲባል ልክ እንደ ጅቡቲው ልክ እንደ ኬንያው ልክ እንደ ሱዳኑ ከኤርትራ ወንድም ህዝብ ጋር በቅርበት እና በትብብር በመስራት ለጋራ እድገት እንጥራለን ናይልን በሚመለከት በመጀመሪያ ግድቡን በሚመለከት ከግብጽ ወንድሞቻችን ከሱዳን ወንድሞቻችን ጋር የምንፈልገው በትብብር መስራት ነው የምንፈልገው በድርድርና በውይይት አብሮ መስራት ነው ከዚህ ውጭ ያለ አማራጭ እኛ አንፈልግም ቀደም ሲል እኛ የአባይን ውሃ የናይል አይደለም የአባይን ውሃ የማቆም ፍላጎት የለንም ፍላጎታችን ኢነርጂ መፍጠር ነው ኢነርጂ ፈጥረን ተርባይኑን ከመጣ በኋላ እንለቃለን ስንል ብዙዎች አላመኑ ይሆናል ትናንት እንዳያችሁት ተርባይኑን መጣ ውሃው ሄደ እንደውም ንጹህ ውሃ በጣም የሚያምር ውሃ ወደፊት ምን ይሆነው ሱዳንን መብታለው ከዚህ በኋላ መጠቀም ግብጽን መብታለው ከዚህ በኋላ መጠቀም ኢትዮጵያን መብታላት በሁሉም መንገድ በድርድርና በጋራ بنሰራ ይጠቅመናል ሱዳንም ጭለማ ነው ኢትዮጵያም ጭለማ ነው እኛ ኢነርጂ ብናመርት ሱዳን በርጌሽን ብታርስ ኢነርጂውን ብንካፈል ምግቡን ብንካፈል ለሁላችን ይበቃናል ሀብቱ ይያለን ዲዩ በጨቃጨቅ ጥቅም የለውም በኢትዮጵያ በኩል ዊን ዊን የሆነ ሶሉሽን ሁላችን ተጠቃሚ ማድረግ መፍቴስ ከመጣ ድረስ ሁሉ ግዜ በራችን ክፍት ነው ስጋትም እንዳይኖር ማሳሰብ ፈልጋለሁ የተፋሰሱ ሀገራት በሚመለከት የሴፌን በሚመለከት የተንሰው ሐሳብ ትክክል ነው የፈረሙ ሀገራት አሉ። ሌሎቹ ላይም ስራ እየተሰራ ነው ያለው ግን ይሄ ጉዳይ በኢትዮጵያ ቀስቃሽነት መስራት ያለበት ጉዳይ አይደለም። ሴፌ ለሁሉም ይጠቅም ጉዳይ እንጂ ለኢትዮጵያ የተለየ ጥቅም አይሰጥም። ሁሉም አገር ለራሱ ጥቅም ሲል ይሄን ነገር አጥይኖ ወስኖ ለጋራ ልማት መጠቀም አለበት። እና የወሰኑ ሀገራት አሉ ያልወሰኑትም ተጠቃሚ ስለሆኑ በዛው ሐሳብ ቢሄዱ ይሻላቸዋል የሚል ምክር ሁሌም ይለገሳል ወደፊትም ይቀጥላል። ቀይ ባህርን በሚመለከት የተነሳው እንደተባለው አለ ስብስቡ እንግዲህ ወፏ የተሰበረ ቅርንጫፍ ላይ የምትታርፈው ዛፉን ተማምና አይደለም የምትበርበትን ክንፍ ተማምና። ኢትዮጵያ ዛሬ ቀይ ባህር ትላለች አትጠራጠሩ ከ10 15 አመት በኋላ በሌሎች ራቅ ባሉ ሀገራት ጉዳዮችም ጥቅም አለኝ ትላለች። አሁን እንደሚደረገው እኛ ኮዳ ሀውን አንቀርም 100 ምናምን ሚሊዮን ህዝቦች ነን። በጣም ትልቅ ፖቴንሻል ያለው ሀገር ነው። ኩሩ ህዝብ ነው። ታሪክ ያለው ህዝብ ነው። እስልምናን ክርስትናን ከማንም በፊት ያስተናገደ ህዝብ ነው። ታይቶ ተነግሮ የማይጠገብ ታሪክ ያለው ህዝብ ነው። ኢኮኖሚክ ስራችንን ከሰራን ፖለቲካ ስብራቶቻችንን በውይይት ከፈታን የኛ ኢንፍሉዌንስ እዚች ሰፈር የሚቀር አይመስለኝም ቢፈልግም ባይፈልግም። ነገር ግን ቀይ ባህርን በሚመለከት ሰላም ለማምጣት ከሆነ ሐሳቡ ኢትዮጵያ የሌለችበት ሰላም ማረጋጋት ከባድ ነው። አስቡት 110 ሚሊዮን 10 እንኳን ከፈሰሰ መከራ ነው የሚያመጣው። ስለዚህ ሰላም ይፈልግ ኃይል በትብብር መስራት ይኖርበታል ይጠቅመዋል ብለን እናምናለን። በዚሁ መንፈስ ማየት ጥሩ ነው ጊዜው እያየ ይፈታዋል። ዲፕሎማሲና ምደባን በሚመለከት በመጀመሪያ የአምባሳደሮች ምደባ ቅጥር አይደለም ሹመት ነው። ሹመት የፖለቲካ አመራር የኔን ፖሊሲ ይሰራልኛል እንደራሴ ሆኖ የኔን ጉዳይ ይነግርልኛል ያለውን ሰው የሚሾምበት ቦታ ሹመት ነው። ሹመቱ ግን መመዘኛ አለው ብቃት ልምድ እና የሚባል መመዘኛዎች አሉት። በነገራችን ላይ የውጭ ጉዳይ ኮሚቴ በዝርዝር እንዲያጠናውና ለፓርላማው ሪፖርት እንዲያቀርብ እንፈልግበት ጉዳይ ቢያንስ ባለፉት 30 አመታት ከዛ ፊት ያለው ስለማላቅ
ሰላሳ ዓመታት በቀደም ያደረግነውን ሹመት ያክል ሹመት ተደርጎ ያቅ ምን ማለት ነው? ለመጀመሪያ ጊዜ 70% የሚጠጋውን አምባሳደሮች ከውጭ ጉዳይ የሾምነው አሁን ነው። እስካሁን እኮ ከውጭ የሚሾመው እንጂ አምባሳደር ከውስጥ አይሾም። አሁን ግን ሪፎርም ሰርተው ውስጣቸውን አጥርተው ካሪየር ዲፕሎማት ማውጣት አስፈላጊ ስለሆነ ብዙዎቹን ሰዎች ከውስጥ ነው ያወጣነው። ታስታውሳላችሁ ውጭ ጉዳይ ከሁሉም ኤምባሲ ሰው ይመልሳል ስልጣና ይስጣል ብያችሁን በከዚህ ቀደም መጡ ስልጣና ወሰዱ ተፈተኑ ያለፉ ሰዎች ወደ ነበሩበት ሀገር ተመደቡ። እዚህ ጋር አንድ የሚገርም ታሪክ አለ። ብራስልስ በቀደም የሄድኩበት ቦታ ዲፕሎማቶች አሉ። ሁለት ሶስት የትግራይ ተወላጆች ነበሩ እዛ ዲፕሎማቶች። እና ግማሾቹ ሲጠሩ መጡ ግማሾቹ ደግሞ አይ ይሄ መንግስት አይታወቅም ብለው ቀሩ ወይም ከዱ። እነዛ የመጡት ኢትዮጵያውያን ሰለጠኑ ተፈተኑ ጎበዞች ነበሩ አለፉ ፈተናው ተመልሰው ብራስልስ ተመደቡ። እዛ የቀሩ ሰዎች የቤት ክራይ ተቸግረው ከዚህ ሄዱት ናቸው አሁን ያገዟቸው ያሉት። እና ከዚህ ሄዱቱ ይሄ መንግስት ዘረኛ መንግስት እንዳልሆነ በብቃት ብቻ እንደሚያስብ እኛ ምስክሮች ነን የሚሉ የትግራይ ተወላጆች ዛሬ ብራስልስ እንግሊዝ አሉ። ብቃት ካለው በሪፎርም መሰረት ውጭ ጉዳይ ከፍተኛ ማሻሻል ማለጣት አድርጓል። የኤምባሲ ሹመትም ከዚህ ጋር የሚያያዝ ነው። አብዛኛው ከዛ ነው። ወታደሮች ለተባለው ኢትዮጵያ ውስጥ በጣም ብዙ ወታደር አምባሳደሮች አሉ። ይሄ የዓለም ኤክስፒሪየንስ ነው። ዓለም በሙሉ ወታደሮች በሚያስፈልጉ ቦታ ወታደሮች ይመድባል። የተለመደ አስተራር ነው። ለሀገር ጥቅም ብቻ እንደሆነ ማሰብና ማየት ጠቃሚ ይሆናል። ወታደር ችግር ባለበት ለተባለው ያው ተመጋጋቢ ነው እንደምታቆስ ስራው። እናንተም ሚኒስትሮችም ጀነራሎችም በየክልል ያለውን ተባብሮ ነው ውጊያ የሚመራው እንጂ በውትድርና ብቻ ውጊያ አይመራም። እና እነዚህ ሰዎች ካሉበት መከላከያን እየደገፉ እንደሚሰሩ ይጠበቃል። የተመደቡት ደግሞ በሙያቸውና በብቃታቸው ወታደሮች በብቃታቸው ተመድበዋል። ወደፊት የምናየው ይሆናል። አምባሳደር ለመሆን የሚበቃ ልምድና ብቃት አላቸው። ስልጠናም እየተሰጣቸው ይገኛል። የሚፈልግባቸውን ነገር ያውቃሉ። ብዙ የሚያሰጋ ነገር የለምና ከሹመት አንጻር ቢታይ ከሪፎርሙ አንጻር ቢታይ የተለመደ አሰራር እንደሆነ ቢታይ ኢትዮጵያ የጀመረችው ሳይሆን የተለመደ አሰራር እንደሆነ ቢታይ ጥሩ ነው። በዚያው መንፈስ መረዳት ያስፈልጋል። ሳውዲን በሚመለከት የተነሳው ጥያቄ ትክክለኛ ጥያቄ ነው። ባለፉት ወራት ችግር ውስጥ ያለንም ቢሆን በርካታ ኢትዮጵያውያን ወደ ሀገር ውስጥ መልሰናል ከሳውዲ። አሁን ችግሩ ምንድነው? ሳውዲ እንደ መንግስት ሪፎርም እየሰሩ ነው። የሀገሬው ዜጋ ስራ እንዲሰራ እና ኢኮኖሚያቸውን ለማሻሻል ከውጭ የመጡ ሰዎች ከዚህ ቀደም የሚሰሯቸውን ስራዎች በራሳቸው ለመስራትና ለመቀነስ ፍላጎት አላቸው። መብታቸውም ነው፣ ትክክልም ናቸው። ተገቢ ነው። ከነሱ አንጻር ከኛ አንጻር ደግሞ ፈተና አለብን። ፈተናው ምንድነው? ሰዎቹ ኢሌጋል ይሄዱ ናቸው። ሁሉም ፓስፖርት ያለው አይደለም። ሁሉም ኢትዮጵያዊ ለመሆኑ እርግጠኛ አይደለሁም። ሁሉም ከዚህ ሳውዲ የሄደ መሆኑን ማወቅ ያስቸግራል። የሰለጠኑ ገዳዮች አሉበት ይባላል። ብዙ ጉዳይ የሚወራው ቁጥሩም ከፍተኛ ነው፣ 100 ሺዎች ነው። እና ዝም ብለን ብናመጣ የኢትዮጵያ ሕዝብ እንደተለመደው የራሱን ዜጎች ተቸግሮም ቢሆን ቂጣም ጎመንም ተካፍሎ ይኖራል። ጠፍቶን ሳይሆን መከራም አብሮ እንዳይመጣ ቆም ብሎ ማጥናት ማስላት ስለሚፈልግ ነው። እና ከሳውዲ መንግስት ጋር በቅርበት እየሰራን ነው። ዴሌጌሽን ሄዷል። በቅርቡም ሚኒስትሪያል ኮሚቴ በክቡር ምክትል ጠቅላይ ሚኒስትር የሚመራ ተቋቁሟል። በደንብ አጥንተን ዜጎቻችንን እንመልሳለን። ስንመልስ ጥፋት የሚያስከትሉ ሰዎች ካሉበት ጥንቃቄ እናደርጋለን። እንደዛ አይነት ትሬንዶች እና ምልክቶች ስላሉ ስጋት ስላለብን ነው ነገሩን ያዝ አርገን ቆም አርገን እየሰራን ያለ ነው። እና ንጹሃን አሉ የሚጎዱ፣ ለምሳሌ 100 ሰዎች አብሯቸው ግን 10 ሰዎች ካሉ አብሮ ከመጡ በኋላ የሚደርሰው ጥፋትና አደጋ በተለይ በነበርንበት ሁኔታ አደገኛ ነበር። ለዛ ነው ትንሽ የተቸገርነው። እያየን መስመር የሚይዝ ይሆናል። ደቡብ ሱዳን በሚመለከት የሙሌና ጉሜ ጎሳዎች ትክክለኛ ችግር ነው። እንግዲህ ጎረቤት ስንሆን ጸጋም መከራም መጋራት ነው፣ ባህል ነው። እነዛን ብሔረሰቦች ነጠፋቸው አንችልም።
ጎረቤቶች ናቸው። ችግሩን ለመቀነስ በቅርቡ ክቡር አፈ ጉባኤ ከጋምቤላና ከቤንሻንጉል ፕሬዝዳንቶች ጋር ደቡብ ሱዳን ሄደው ተነጋግረዋል። መፍትሄም እያፈላለጉ ነው። እነሱም ተፈትነዋል፣ እኛም ፈትነናል። ወደፊት እያየን የሚፈታ ይሆናል። ይሄ በተለይ የአዲሱ ክልል ደቡብ ምዕራብ የሚባለው ክልል ሸካ ቤንች አካባቢ እጅግ በጣም ሀብታም የሆነ ክልል፣ ግን ደግሞ ምንም አይነት መሰረተ ልማት የሌለው ክልል፣ ትምህርት ቤት የሌለው ክልል። የተከበራችሁ የምክር ቤት አባላት ይህንን ክልል በተለየ መንገድ መጎብኘት፣ መደገፍ፣ ማገዝ ከሁላችን የሚጠበቅ ይመስለኛል። ሀብት አለ፣ ቡና አለ፣ ሊወጣ አይችልም፣ መንገድ የለም። ማር አለ፣ ሊወጣ አይችልም፣ መንገድ የለም። ወጣቶች መማር አይችሉም። ይህንን ጉዳይ እየፈታን ስንሄድ ክልሉ ከራሱ አልፎ ሁላችንም የሚያግዝ ስለሆነ በትብብር መንፈስ አብረን ብንሰራ የበለጠ ለሁላችን ጠቃሚ ይሆናል ብዬ አስባለሁ። ክልሉን በተቻለ መጠን እያገዝን ማቋቋም ያስፈልጋል፣ ጋምቤላንም ደቡብ ምዕራብንም። በመጨረሻ አጠቃላይ ያለው የመንግስት አቅጣጫና አካሄድ ከተነሱ የኢኮኖሚ የፖለቲካና ጸጥታ ጥያቄዎች አንጻር እኛ በአምስት ዲ ከፍለነዋል። 5D በሚል የከፈልነው የመጀመሪያው ዲ ዲፌንስ ነው። ናሽናል ኢንትረስታችንን ብሔራዊ ጥቅማችንን መከላከል፣ ሉዓላዊነታችንን መከላከል፣ ሰላማችንን መከላከል፣ መከላከል ላይ ያተኮረ ጠንካራ ስራ በሁሉም ሴክተር እንሰራለን፣ ዲፌንድ እናደርጋለን። ሁለተኛው ዲ ዲስከሽን ዲያሎግ ነው። ከፖለቲካ ፓርቲዎች ጋር፣ ከህዝባችን ጋር፣ ከሚከራከሩን ጋር፣ ከሌሎች ሀገራት ጋር ውይይት ንግግር እናደርጋለን፣ ዲስከስ እናደርጋለን። በዲያሎግ ችግሮቻችን ለመፍታት እንሞክራለን። ሶስተኛው ዲ ዴሞክራሲ ነው። የኢትዮጵያ አልቲሜት ዋስትና ዴሞክራሲ ማረጋገጥ ስለሆነ የጀመርነውን የዴሞክራሲ ስርዓት ግንባታ ስራችን አጠናክረን መቀጠል በሁሉም መስክ፣ በምክር ቤቱ፣ በአስፈጻሚው፣ በፍርድ ቤቱ፣ በሌሎች ተቋማትም ያን እያደረግን ከሄድን የኢትዮጵያ ችግር ግማሹ እዚህ ይፈታል ብለን እናስባለን። ዴሞክራሲያዊ እንዲሆን ጥረት ይደረጋል። አራተኛው ዲ ዴቨሎፕመንት ነው። ዴቨሎፕመንት ልማት፣ ብልጽግና ህልማችን ብቻ ሳይሆን ልማትና ብልጽግና ላይ ካልሰራን በስተቀረ ሰላሙ፣ ዴሞክራሲውም፣ መከላከሉም የተሟላ ስለማይሆን ልማት ላይ ትኩረት ሰጥተን ውጤት ለማምጣት እንሰራለን። የመጨረሻው ዲ ዲፕሎማሲ ነው። ከሌሎች ሀገራት ጋር ኢንጌጅ እያደረግን እየተነጋገርን ልዩነትም ካለ እሱን እየተወያየን እየተወቃቀስንም እየተደጋገፍንም በጋራ መቀጠል አለብን። ልማታችን እንዲደግፉ፣ ሰላማችን እንዲደግፉ፣ ቱሪስት ሆነው እንዲጎበኙን፣ ከታሪካችን እንዲማሩ፣ ከነሱም እንድንማር ዲፕሎማቲክ ሪሌሽንሺፕ መጠናከር አለበት እና ዲፌንስ፣ ዲያሎግ ኦር ዲስከሽን፣ ዴሞክራሲ፣ ዴቨሎፕመንት እና ዲፕሎማሲ የመንግስታችን ቀጣይ አቅጣጫዎች ይሆናሉ። የተከበረው ምክር ቤት ከዚህ አንጻር ሰፊ ድጋፍ ካደረገልን የሚቀጥሉ 6 ወራት የተሻለ ውጤት የምናይበት እንደሚሆን ተስፋ ይደረጋል። በቅርርብ፣ በምክክር፣ በመተጋገዝና ኢትዮጵያን በማጽናት በጋራ እንድንሰራ አደራላችሁ ፈልጋለሁ። በተለመደው መንገድ ኢትዮጵያ ፈጣሪ ኢትዮጵያና ህዝቦቿን ይባርክ፣ ያሻግር፣ ይጠብቅ፣ እናንተንም ሰላም ያርጋችሁ። እጅግ አድርጌ አመሰግናለሁ። አመሰግናለሁ። ከምክር ቤት አባላት ለተነሱ ጥያቄዎችና አስተያየቶች በቂ ምላሽና ማብራሪያ የተሰጠ ስለሆነና እንዲሁም ያለፈው 6 ወር አፈጻጸምም በዝርዝር የቀረበ ስለሆነ የክብርት ፕሬዝደንት ንግግር አስመልክቶ የድጋፍ ሞሽኑን ወደ ማጽደቅ እንሄዳለን። በዚህ መሰረት የክብርት ፕሬዝደንት መክፈቻ ንግግር አስመልክቶ የቀረበውን የድጋፍ ሞሽን ውሳኔ ቁጥር 7/2014 ሆኖ መጽደቁን የምትደግፉ? እሺ፣ አመሰግናለሁ። ተቃውሞ የለም? ድምጽ ታቅቦ? እሺ፣ አመሰግናለሁ።
ክብርት ፕሬዝዳንት የመክፈቻ ንግግር አስመልክቶ የቀረበው የድጋፍ ሞሽን ውሳኔ ቁጥር 7/2014 ሆኖ በ3 ድምጽ ተአቅቦ በአብላጫ ድምጽ ጸድቋል። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በምክር ቤቱ ተገኝተው ለሰጡት ምላሽና ማብራሪያ በጣም ጭካርከናም ሰግናለን። የምክር ቤቱ 3ኛ አስቸኳይ ስብሰባ በዚህ ላይ ያበቃል።